ዳዊት አንድ ጊዜ እንደዚህ ያለ ማለት ነው። ሳኦል ያስራጦ የሮጠ ከሳኦል ተሸክሽጎ ያለ ምንድነው የሚባለው በሾሎቆ ወይስ ቦነ ተሸክሽጎ ያለ ከዛ ዳዊት ለሳኦል እንደዚህ ያለው ማለት ነው። ንጉስ እስራኤል አለ ንጉስ እስራኤል ለአንድ ውሻ እንዲፈልግ ለምን እዚህ ቦታ መጣ አለ ማለት ነው። ስለዚህ ዳዊት ለራሱ ምን አለ መሰላችሁ? ውሻ አላት ማለት ነው። ከዛ ሳም ሃው ግን አንደርስታንዲንግ ሲሄድ ግን አለ እግዚአብሔር አለ ለቅቡኡ ዛሬ እንደሚያድነው አወቅኩ አለ እግዚአብሔር ይባረክ። ለቅቡኡ አለ እግዚአብሔር ይባረክ። አሜን። አንድ ጊዜ ምን አለ ውሻ ነው ማለት ከዛ በኋላ ግን ለቅቡ አለ እግዚአብሔር ይባረክ። ስለዚህ እኛ ደግሞ እዚህ ጋር ተሰብስበን ያለን የእግዚአብሔር ቅባት ያለን ሰዎች ነን። አሜን። ሁላችን የእግዚአብሔር ቅባት ያለን ሰዎች ነን። እግዚአብሔር ይባረክ። በዮሐንስ እንደዛ ነው የሚለው አይደል? እናንተ ደግሞ በቃ ቅባት ተቅቡ አላችሁ ነው የሚላችሁ የሚለው ማለት ነው። ስለዚህ እኛ የእግዚአብሔር ቅባት አለን። ሃሌሉያ። ዳዊት ደግሞ በጣም በቃ ይለው ለቅቡ ዛሬ እግዚአብሔር እንደሚያድነው አወቅኩ አለ እግዚአብሔር ባለ። ስለዚህ ስንመጣ ወደ ቸርች እግዚአብሔር አለ። አሜን። በጣም ሁል ጊዜ እኔ ወደ ጸሎት ሲመጣ የሆነ ነገር ሲንበረከት እግዚአብሔር ይሰማል ነው የሚለው። በቃ እኔ ላይ መንግስቱ የሆነ ጭብራው ነበር አይደል? ልክ እኔ ደግሞ በቃ ሲጸልይ ወይ ሳነብብ እግዚአብሔር አለ ብለን የምመጣው ማለት ነው። ስለዚህ ዛሬም እግዚአብሔር አለ። እየ እግዚአብሔር አለ። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር አለ። ሃሌሉያ። ዛሬ ደግሞ እግዚአብሔር በቃሉ ይናገረናል። አሜን። ለምን መሰላችሁ? ከካህን ቃል አይጠፋም ይላል መጽሐፍ ቅዱስ። ከኔ ሳይሆን ከካህን። ስለዚህ እዚህ ጋር ያለን ሁላችን ካህኖች ነን። እግዚአብሔር ይባረክ። አሜን። ከካህን ምን አይጠፋም? የእግዚአብሔር ቃል አይጠፋም። ስለዚህ እግዚአብሔር ዛሬ ይናገረናል። አሜን። አንበሳ ጮሆ ማን ነው ምን የሚያርግ ይለው ማይደነግጠዋል። እግዚአብሔር ተናግሮት ማነው የማይተነብየው አለ መጽሐፍ ቅዱስ ማለት ነው። ስለዚህ እግዚአብሔር ዛሬ ይናገራል። እስከ በሉ እግዚአብሔር ዛሬ ይናገራል። ሃሌሉያ። እግዚአብሔር ዛሬ ይናገራል። በምን? በቃሉ። እግዚአብሔር ይባረክ። በእኔ ሳይሆን እግዚአብሔር በእኔ ተጠቅሞ እግዚአብሔር ግን ይናገራል። ለምን መሰላችሁ? እግዚአብሔር በፍጥረቱ ለፍጥረቱ እግዚአብሔር ይናገራል ይላል። ሃሌሉያ። አሜን። እግዚአብሔር ለአንዳንዳችን በአንዳንዳችን ነው የሚናገረን። አሜን። እግዚአብሔር ለፍጥረቱ አለ በፍጥረቱ አርጎ እግዚአብሔር ምንና ይናገራል። ሰው ግን አያስተውለውም ይላል። ስለዚህ ዛሬ ከእናንተ የሚፈልገው መስተዋል ነው። አሜን። እግዚአብሔር ይባረክ። በቃ በጌታ በኢየሱስ ክርስቶስ እንጸልያለን። እግዚአብሔር ቃል ወደ ያዕቆብ መጸ በእስራኤል ድማ አረፈ እንደሚቃል እግዚአብሔር በጌታ በኢየሱስ ክርስቶስ እግዚአብሔር አቦ ሃሌሉያ ቃልህን እግዚአብሔር ላክልን። እግዚአብሔር ቃልህን እግዚአብሔር እንደ እግዚአብሔር እንደ ዝናብ ይፍሰስልን። እግዚአብሔር በጌታ በኢየሱስ ክርስቶስ ዳዊት ደግሞ እንደዛ ነው ቃልህን በልቤ የምናረግኩት አስቀመጥኩታል። እግዚአብሔር ይባረክ በኢየሱስ ክርስቶስ እግዚአብሔር ያ ኃይለኛ ቃል ያ መለኮት የሆነ ቃል እግዚአብሔር ዛሬ እግዚአብሔር በጌታ በኢየሱስ ክርስቶስ እግዚአብሔር ሃሌሉያ ይምጣ። እግዚአብሔር ተናገረን። ጌታ ሆይ ተናገረን። እግዚአብሔር ሃሌሉያ እግዚአብሔር ሃሌሉያ ሃሌሉያ አቦ ዛሬ ስለምትናገረን እግዚአብሔር አመሰግናለሁ። ቃልህን ልክ እግዚአብሔር ሃሌሉያ ካለንበት እግዚአብሔር ሁኔታ እግዚአብሔር ሃሌሉያ መውጣት ስለሚሆን እግዚአብሔር አቦ አመሰግናለሁ። እግዚአብሔር ሃሌሉያ ዛሬ መነሳ ስለ እግዚአብሔር ስለሚሆን አመሰግናለሁ። እግዚአብሔር ዲቦራ እንደተነሳት እግዚአብሔር አባቴ እኛ ደግሞ እግዚአብሔር ሃሌሉያ ከቃልህን የተነሳ እግዚአብሔር ሃሌሉያ መነሳ ስለሚሆን እግዚአብሔር አባቴ አመሰግናለሁ። ኃይላችን እግዚአብሔር ጸሎታችን እግዚአብሔር ሁሉ ነገር እግዚአብሔር ሃሌሉያ ስለሚጨምር አቦ አመሰግናለሁ። በጌታ በኢየሱስ ክርስቶስ እግዚአብሔር ዳዊት ኃይሌ ነው አለ እግዚአብሔር ሃሌሉያ በጌታ በኢየሱስ ክርስቶስ ኃይላችን ይጨምር እግዚአብሔር ሃሌሉያ ኃይላችን ይጨምር እግዚአብሔር ጉልበታችን እግዚአብሔር ይጨምር እግዚአብሔር ኦነብሰ ያለ እግዚአብሔር እኖ እግዚአብሔር ወደፊት እግዚአብሔር በኃይል እግዚአብሔር ገስግስ እንዳለው እግዚአብሔር ቃልን በጌታ በኢየሱስ ክርስቶስ ከኃይልህን የተነሳ ከቃልህን የተነሳ እግዚአብሔር ሃሌሉያ ኃይላችን ይጨምር ጉልበታችን ይጨምር እግዚአብሔር ሆይ
አራማንቶሽ ቀለቦ ዛላባጋቶስ ቀለቦ ሻላባጋንታ ኦ ሃሌሉያ እግዚአብሔር ሃሌሉያ ከቃልህ የተነሳ እግዚአብሔር ዛሬ ሃሌሉያ እንዶ እግዚአብሔር ተስፋችን እግዚአብሔር ሃሌሉያ ሁሉ ነገራችን እግዚአብሔር ሃሌሉያ ይለምለም ጌታ ሆይ ይለምለም ጌታ ሆይ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስ እግዚአብሔር ከቃልህ የተነሳ እግዚአብሔር ከኃይል ከመንፈስ የተነሳ እግዚአብሔር ሁሉ ነገራችን እግዚአብሔር ይለምለም ከረብ ቢቆረጥ ዛፍ ቢቆረጥ አለ እግዚአብሔር ይባረክ ሃሌሉያ እነሆ ሱሉ ደግሞ በቃ ሃሌሉያ ቢቆረጥ ጉንዱ ቢቆረጥ አለ እግዚአብሔር ሃሌሉያ እነሆ ከጨና የተነሳ እግዚአብሔር ያስቆጣቁጣል ይለመልማል አለ በጌታ በኢየሱስ ክርስቶስ ከቃል የተነሳ እግዚአብሔር ዛሬ ሃሌሉያ እነሆ እግዚአብሔር ሰውነታችን እግዚአብሔር ይለምልም ጌታ ሆይ በጌታ በኢየሱስ ክርስቶስ እግዚአብሔር ዳዊት እንደዚህ አለ ነፍሴ በአፈር ወደቀች ተጣበቀች ቃልህን ግን አነሳን እንዳለው ጌታ ሆይ በኢየሱስ ክርስቶስ ቃልህን ያነሳን ዛሬ ሆይ ቃልህን ዛሬ ያነሳን ጌታ ሆይ በጌታ በኢየሱስ ክርስቶስ እግዚአብሔር በጊዜው የሚሆነውን የባሪያዬን ቃልህን እተጋለሁ እንዳልክ ጌታ ሆይ በጌታ በኢየሱስ ክርስቶስ ቃልህን እግዚአብሔር ዛሬ በእኛ መካከል እያሉ እግዚአብሔር በኢየሱስ ክርስቶስ ይያሉ ጌታው በኢየሱስ ክርስቶስ እግዚአብሔር ሃሌሉያ እናመሰግናለን በስም ኢየሱስ አሜን ተባረኩ ጌታ ይባርካችሁ በምድር ይያሉ ቅዱሳን ሲ አለ መጽሐፍ ቅዱስ ክብራ ናቸው ይላል እግዚአብሔር ይባል ስለዚህ በጣም በጣም እኔ እናንተ በእግዚአብሔር ፊት ክብራን ነን አሜን ክብራን ክብር የሚያርገን አንድ ነገር ነው ዋጋ ስለተከፈለልን ነው አሜን ዋጋችን ደግሞ ብር አይደለም ወርቅ አይደለም በጣም በጣም የክርስቶስ ደም ነው ዋጋችን ስለዚህ ዳዊት ምን አለ በቃ በመድር ያለ ቅዱሳን ክብራን ናቸው ምንሞቴ ደግሞ ወደነሱ አልኳል እግዚአብሔር ባርክ ስለዚህ ወደ እግዚአብሔር ስንመጣ ምን አለ መሰላችሁ ለእግዚአብሔር ክብራን የሆኑ ሰዎች አሉ አሜን ሃሌሉያ ስለዚህ ለዚህ ጌታ እስከ ክብርና መጣ በጌታ በኢየሱስ ክርስቶስ ሃሌሉያ አርበለን ደግሞ የጸለይን ያለ ፓስተር ያለ ደግሞ ደጋግሞ ስለ እግዚአብሔር ፍቃድ ይናገር ነበር ማለት ነውና ስለዚህ ዛሬ የምንማረው ትምህርት ስብከት አይደለም ግን ዛሬ ትምህርትን ማራለን ትምህርቱ ደግሞ ምን አለ መሰለ እግዚአብሔር አለ ዳዊት ሲ በቃ ምን አለ ፍቃድ ለማድረግ አስተምረኝ አሜን ስለዚህ ዛሬ እንማራለን አሜን ስለዚህ ፕሊስ በቃ ይሮ ስሙኝና ዘጀራችሁና ልባችሁ ስጥኝ ጌታ ይባረክ ስለዚህ የእግዚአብሔር በእግዚአብሔር ፍቃድ መኖር የሚል አርስት ሰጥቻለሁ በእግዚአብሔር ፍቃድ መኖር አሜን ለምን መሰላችሁ በእግዚአብሔር ፍቃድ ስትኖር አንድ ነገር ይሆን በህይወታችን ማለት ሰላምና ህይወት ይበዛል አሜን ሰላምና ህይወት ይበዛል ለምን እኔ አይደለም መጽሐፍ ቅዱስ ምን አለ መሰላችሁ የመንፈስ ቅዱስ ሐሳብ አለ ሰላምና ህይወት ማለት ስለዚህ በእግዚአብሔር ፍቃድ መኖር ማለት የእግዚአብሔር ህይወት የእግዚአብሔር ሰላም ወደ ቤትህ መምጣት ማለት ነው እግዚአብሔር ይባረክ እግዚአብሔር ሁሉ ፍጥረታት ፈጥሮ ሲጨርሽ መጨረሻ ላይ አንድ ብቻ ነው ከእግዚአብሔር ፈቃድ ፈቀቅ ያለ እሱ ደግሞ አዳም ይነው አዳም ከእግዚአብሔር ፍቃድ ሲወጣ ማለት ነው ይሄ ሁሉ አሁን ወጤት ያዳም ምን ያህል የእግዚአብሔር ከእግዚአብሔር ፍቃድ ስትወጣ በህይወት በተለያየ ነገር በጣም ኪኦስ የሆነ ነገር ነው የምታመጣው በመድር በተለያየ ነገር በቃ ይነው በቃ ብዙ ነገር ነው የምታመጣው ማለት ነው ስለዚህ አዳም ሲወድቅ ማለት ነው ከእግዚአብሔር ፍቃድ ሲወድቅ ብዙ ነገር ሆነ ማለት ነው ለምን መሰላችሁ እግዚአብሔር ለምድር ለሁሉ ነገር ፈጥሮ ሳይ መልካም ሆነ ይላል አሜን የእግዚአብሔር ፍቃድ ምንድነው መሰላችሁ መልካም አሜን የእግዚአብሔር ፍቃድ ሁሉ ጊዜ ለኛ መልካም ነው አንድ ቀን እኮ በቃ ማይክሮ ሰከንድ እኮ እግዚአብሔር ለኛ ክፉ የለው የሐሳብ ክፉ የለው ስለዚህ ሁሉ ጊዜ ደግሞ በዛ መልካም የሆነ ሐሳብ በቃ በነዛ ሐሳብ እንድንሆን እግዚአብሔር ይፈልጋል አሜን
በጌታ በኢየሱስ ክርስቶስ እግዚአብሔር ይባረክ። አሜን። በእግዚአብሔር ሐሳብ ማለት የእግዚአብሔር ፍቃድ ማለት የእግዚአብሔር ምኞት ማለት ነው። አሁን ለአንድ ሰው ብጠይቅ አሁን ለምሳሌ ቢቁ ምን ትሆናለ ብለህ ብጠይቀው ወይ ደግሞ የቢቁ ልጅስ ስታድጉ ምን ትሆናላችሁ የእናንተ ምኞት ምንድነው ብዬ ብጠይቃቸው የሆነ ነገር ያስቀምጣሉ አይደል? የኛ ሁሉ ልጅዎች ብጠይቃቸው የሆነ ነገር ያስቀምጣሉ ለዛ ለመድረስ ግን ፕሮሰስ አለው አይደል? ትምህርት መማር አላቸው፣ መብላት አለባቸው፣ ኤቭሪቲንግ እንትን በዛ ፕሮሰስ ማለፍ አለባቸው ማለት ነው። ስለዚህ የእግዚአብሔር ምኞት ደግሞ ለኛ አንድ ነው፣ በእግዚአብሔር ፍቃድ መኖር። እግዚአብሔር አንድ ምኞት አለው በእግዚአብሔር ፍቃድ እንድንኖር ማለት ነው። የእግዚአብሔር ፍቃድ ማለት የእግዚአብሔር ምኞት ማለት ነው። በጎ ፍቃዱ ስለሆነ በቃ በመፈለግና በማረግ በእግዚአብሔር ዘንድ ሃሌሉያ አሜን። ምን ያለ መጽሐፍ ቅዱስ? ስለ በጎ ፍቃዱ መፈለግና ማድረግም በእናንተ የሚሰራ እግዚአብሔር ነው አለ። ስለ በጎ ፍቃዱ ምን አለ? መፈለግን እግዚአብሔር ይፈልጋል። እስከ እግዚአብሔር ይፈልገኛል ነበር። ሃሌሉያ! እግዚአብሔር ይፈልጋል ወንድሜ፣ እግዚአብሔር እህቴ ይፈልግሻል። ሃሌሉያ! እግዚአብሔር ይፈልጋል። ለምን? በሱ ሐሳብ ስትሄድ የሆነ ነገር ያስቀመጠ ነገር አለ። እግዚአብሔር ይባረክ። አሜን። በህይወት ያለን አንድ ነገር በጣም በጣም ክሊር ላድርገው፣ ይሄን በህይወት ያለን በሰርተን ተጋብተን ልጅ ወልደን ነው አይደለም። የሆነ ነገር እግዚአብሔር በእኛ የፈለገው ነገር አለ። አሜን። እግዚአብሔር እውነቴን መልእክት ነገር አለው ዛሬ ወንድሜ፣ ለእኔ ጭምር ስለሆነ ማለት ነው። እግዚአብሔር ለአንድ ነገር ይፈልጋል፣ ለአንድ ሐሳብ ይፈልጋል፣ ለአንድ መገኘት። እግዚአብሔር ለእግዚአብሔር እገኛለሁ ነው። አሜን። ለእግዚአብሔር መገኘት መልካም ነው። ሃሌሉያ። ለምን? የእግዚአብሔር ሐሳብ በጎ ነው። ሃሌሉያ። የእግዚአብሔር ሐሳብ በጣም በጣም ተስፋ ያለው እኔ ማስበው ለእናንተ አለ መጽሐፍ ቅዱስ። አሜን። እኔ ማስበው ለእናንተ አውቀዋለሁ አለ መፈጸምታና ተስፋ ሰጣችሁ ዘንድ አለ እግዚአብሔር ይባላል። የሐሳብ የሰላም ሐሳብ ነው አለ። ስለዚህ እግዚአብሔር በእኛ ይሁን በልጆቻችን በያለ ነገር የእኛ ነገር እግዚአብሔር ያለውን ሐሳብ መልካም ነው። እስከ እግዚአብሔር ሆነ። ሃሌሉያ። ለእኔ ያለው ሐሳብ ሰላምና መልካም ነው። እግዚአብሔር ይባረክ። ስለዚህ አንድ ነገር ያዙልኝ፣ የእግዚአብሔር ፍቃድ ማለት የእግዚአብሔር ምኞት ማለት ነው፣ ፍላጎት ማለት ነው። ስለዚህ እግዚአብሔር አንድ ነገር ከኛ ይፈልጋል። ምን ካላችሁ? በእግዚአብሔር ፍቃድ መኖር። አሜን። በእግዚአብሔር ፍቃድ መኖር ማለት ነው። ለምን? ከእግዚአብሔር ፍቃድ ፈቀቅ ባለን ቁጥር የራሳችን ፍቃድ እያደረግን ነው ማለት ነው፣ ወይ ደግሞ የሰዎች ፍቃድ እያደረግን ነው ማለት ነው፣ ወይ ደግሞ የዓለም ሲስተም ፍቃድ እያደረግን ነው ማለት ነው። ስለዚህ እግዚአብሔር የዚህ ሁሉ ፍቃድ ትተን የእሱ ፍቃድ ብቻ እንድናደርግ እግዚአብሔር ይፈልጋል። አሜን። እግዚአብሔር የሐሳባችን የስጋችን የሰይጣን የተለያየ ሐሳብ ትተን የራሱ ብቻ እግዚአብሔር ፍቃድ እንድናደርግ ይፈልጋል። ይሄ የእግዚአብሔር ፍላጎት ነው። የእግዚአብሔርም በቃ የእግዚአብሔር ፍላጎት ነው። አንድ ልጅ በቃ ይህንን በቃ እኔ ራሴ ልጆቼ በቃ አንድ ነገር እንዲሆን እመኛለሁ አይደል? ሁላችንም አሉ ልጆቻችን ተምሮ በጣም ትልቅ ቦታ እንዲደርሱ በጣም ምኞት አለን። አስቡ። እግዚአብሔር ደግሞ ለእኛ እንደዚያ ይፈልጋል፣ ይመኛል። ስለዚህ ምን አለ? የበጎ ፍቃዱ በመፈለግና በማረግ የሚያረግ እግዚአብሔር ነው አለ። ስለዚህ ምንድን ነው የሚላችሁ ያለችሁ ማለት ነው? የእግዚአብሔር ፍቃድ ማለት መፈለግ ነው። የእግዚአብሔር ፍቃድ ማለት የእግዚአብሔር ዕላማ ማለት ነው። የእግዚአብሔር ዕላማ በእኛ እግዚአብሔር ዕላማ አለው። አሜን። ስለዚህ የእግዚአብሔር ፍቃድ ማለት አራት አምስት ነጥብ ልስጣችሁና ከዛ በእግዚአብሔር ፍቃድ መኖር የሚለውን ነገር እናያለን ማለት ነው። ስለዚህ የእግዚአብሔር ፍቃድ ማለት የእግዚአብሔር መፈለግ ነው ብያቸዋለሁ። የእግዚአብሔር ፍቃድ ማለት የእግዚአብሔር ዕላማ ነው። ስለዚህ እግዚአብሔር በእኛ ዕላማ አለው። አሜን። ገና እግዚአብሔር በሆዳ እናታችን ሆድ ነው ሳንመጣ እግዚአብሔር ያውቀናል። አሜን። ያውቀናል። እግዚአብሔር ይባረክ። ገና እኔ በእናቴ ማህፀን ገና ሳልሰራ እግዚአብሔር ያውቀኛል። አውቆ
ብቻ ሳይሆን ደግሞ ለአንድ ዓላማ እግዚአብሔር ኦሬዲ እንትን ያርጋል ማለት ነው። እንደ እርምያስ ማለት ነው። ምን አለው? በቃ በሆድ በቃ በእናቱ ሆድ ሳትመጣ አወቀዋል። ከማህፀን ሳትወጣ ደግሞ ምን አረጋል? በቃ ቀብቻለሁ አለ ማለት ነው። ስለዚህ እርምያስ በእግዚአብሔር አይን ለአንድ ዓላማ ምን ሆኗል? ኦሬዲ ለአንድ ዓላማ። ስለዚህ ዛሬ እግዚአብሔር ምን ሲጠራን እግዚአብሔር በፍቃዱ ነው የጠራን። አሜን። እኛ እዚህ ጋር ያለን እግዚአብሔር የሰበሰበን በእግዚአብሔር ፍቃድ የተጠራን ሰዎች ነን። አሜን። ሃሌሉያ። በእግዚአብሔር ፍቃድ የተጠራን ሰዎች ነን። ስለዚህ እርምያስ ለአንድ ዓላማ ኦሬዲ ተመርጧል። እግዚአብሔር ይባረክ። ስለዚህ እግዚአብሔር ደግሞ ዛሬ መልእክቴ ለአንድ ፍቃድ ለአንድ ዓላማ እግዚአብሔር ይፈልገናል። የሱ ስራ እንድንሰራ የቤቱ ስራ እንድንሰራ። አሜን። ሃሌሉያ። ለምን መሰላችሁ? በእግዚአብሔር ፍቃድ መኖር ማለት አሁን ለምሳሌ ይሄንን ቆይና እንደዚህ ላለ እኔና አብርሃም እኔና አብርሽ ማለት ነው በአንድ ነገር ሳንስማማ በአንድ መንገድ መሄድ አንችልም። That's true, right? እኔና አብርሽ በአንድ ነገር ባንስማማ እሱ በዛ ይሄዳል፣ እኔ ደግሞ በዛ ይሄዳለሁ። ልክ እኛ ደግሞ ከእግዚአብሔር ካልተስማማን የራሳችን መንገድ ሊሄድ ነው ማለት ነው፣ ወይ የሆነ ሐሳብ ይዘን ሊሄድን ነው ማለት ነው። ስለዚህ ከእግዚአብሔር ኦሬዲ ምን ያርገናል ማለት ተጣልተናል ማለት እኮ ነው። ይሲ ከእግዚአብሔር ጋር ስትስማማ በእግዚአብሔር ሐሳብና ፍቃድ ስትሄድ ግን ሁሉም መልካም ነገር የእግዚአብሔር ያገኛል። አሜን። የእግዚአብሔር ሐሳብ በአንተ ይመጣል። የእግዚአብሔር እቅድ የእግዚአብሔር ዓላማ ይነው። እግዚአብሔር ምን አለ? ለአንድ ሀገር ከመጥፋቱ በፊት አለ መጽሐፍ ቅዱስ ሲናገር ማለት ነው ለነቢያቱ ሳይናገር አንድች ነገር አያርግም ይላል። ስለዚህ የሆነ ነገር ለማድረግ እግዚአብሔር መጀመርታ ለአንተ ይነግርሃል። አሜን። እግዚአብሔር ለእስራኤላውያን በቁጣው ከመጥፋቱ በፊት ሙሴ የሆነ ነገር በቃ ይነው ድምፅ ይሰማል። አሜን። ድምፅ ይሰማል። ከዛ ያማልዳል ይሆነው በቃ እግዚአብሔር ኦሬ ተቆጥቷል። ስለዚህ ምን ያደርጋል ሙሴ ማለት ነው? በመሃል ሆኖ በቃ እርቅ ይጠይቃል ማለት ነው እግዚአብሔር ባል። ስለዚህ ምንድን ነው የምላችሁ ያለው መጽሐፍ ቅዱስ ሁለት ሰው አለ በሆኑ ሁለት ሰዎች ሳይስማሙ በአንድ መንገድ ይሄዳሉን? አለ ጠየቀ። ነበር አይሄዱም። ስለዚህ ከእግዚአብሔር ሐሳብ መስማማት ይሆንልን። አሜን። ሃሌሉያ። መልካም ስለሆነ እግዚአብሔር ይባረክ። የእግዚአብሔር ሐሳብ አለ እግዚአብሔር። የእግዚአብሔር ሐሳብ ማለት ባይዘው የእግዚአብሔር ፍቃድ ማለት ነው። ስለዚህ ገና እግዚአብሔር ምድርን ሳይፈጥር በእኛ ያቀደው የመደበው ያሰበው ነገር እቅድ አለ እግዚአብሔር ይባረክ። ስለዚህ በዛ ሐሳብ እንድንሄድ እግዚአብሔር ይፈልገናል እግዚአብሔር ይባረክ። እኛ ብቻ ሳይሆን ልጆቻችን እግዚአብሔር ይባረክ። እኛ ብቻ ሳይሆን በቃ ይሄ ነው የእግዚአብሔር ሐሳብ በሙሉ እዚህ በዓለም ያሉ ሰዎች በእግዚአብሔር ሐሳብና በእግዚአብሔር ፍቃድ እግዚአብሔር እንዲሄዱ ይፈልጋል። ይሄ የእግዚአብሔር ፍላጎት ነው። አሜን። ዳዊት እና ለመሰላችሁ በጣም ይሄን ሳነበው በጣም ጌታ ሆይ አምላኬ ሆይ ያለ ፍቃድ ለማድረግ ምኞት አለኝ። ዛሬ ምኞታችን እሱ ይሁን። አሜን። የእግዚአብሔር ፍቃድ ለማድረግ ምኞታችን ይሁን እግዚአብሔር ይባረክ። ይሄ ነው እዚህ ጋር ስንመጣኮ ይሄ ነው እግዚአብሔር አለ ብለን ነው የምንመጣው። አሜን። እግዚአብሔር አለ እኮ you know እዞም ኤቲኤስ እኮ you know እግዚአብሔር የለም ይላል። እኛ ግን እዚህ ጋር ሆነን እግዚአብሔር አለ እንላለን። አሜን። እግዚአብሔር አለ እስከንበል አንድ ጊዜ ሃሌሉያ። እግዚአብሔር አለ። እግዚአብሔር ይባረክ። እስራኤላውያን አንድ ነገር በጣም እኔ በሳቀና ስለነሱ ሁሉ ጊዜ ለእግዚአብሔር አለ ብለን ነው የምንጠሩት። አሜን። እግዚአብሔር ለምን ራሱ ስሙ ምንድነው መሰላችሁ? አለ ነው። አሜን። እግዚአብሔር ራሱ ስሙ አለ። አሜን። ስለዚህ እግዚአብሔር በሁሉ ነገር አለ። እግዚአብሔር ይባረክ። ሃሌሉያ። ስለዚህ የእግዚአብሔር ሐሳብ ማለት የእግዚአብሔር ፍቃድ ብያቸዋለሁ። የእግዚአብሔር ሐሳብ ማለት የእግዚአብሔር ዓላማ ማለት ብያቸዋለሁ። የእግዚአብሔር ሐሳብ ማለት የእግዚአብሔር ፍላጎት ብያቸዋለሁ። የእግዚአብሔር ሐሳብ ማለት የእግዚአብሔር ፕላን ማለት ነው። አሜን። እግዚአብሔር ኦሬዲ ነው ምድርና ሰማይ ሲፈጥር ሰዎቹ ሲፈጥር አንድ ፕላን አድርጎ ነው የፈጠረው። አሜን። ይገርማችሁ ነገር ከምድር የሚበልጥ ሞት ወጥ ፕላኔት አለ? እሸቴ ነው እነቴ ነው አሉ አይደል? እግዚአብሔር ለነዚህ ፕላኖች ከምድር እጥፍ ሞት ወጥ የሚበልጥ ፕላኔት አለ? አሶ እግዚአብሔር ለነዚህ ፕላኔት ሲፈጥራቸው ኦርጋናር በኦርደር ነው የሰራቸው። አሜን። ይህንን ፕላኔት አንድ ከተሳሳተ
ይኖ ምን ያህል ምድር ኪኦስ እንደምትሆን አንድ ፕላኔት ወድቆ ማለት እኮ ምድር በቃ ማለት ነው። በቃ ማለት ነው። ስለዚህ እግዚአብሔር ለሰማይና ምድር በኃይል ቃሉ አጥንቶ ይዞታል። አሜን ሃሌሉያ። በቃ ሁሉ ፍጥረት ስታዩ በቃ እንትኑ ይዞ ይሄዳል። የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ፕላን ይዞ ይሄዳል ማለት ነው። እኛ ደግሞ እግዚአብሔር እንደዛ ይፈልጋል አይሰለም ፈስተር እግዚአብሔር ደግሞ በዛ አይነት you know ሐሳብ እንዲሄድ እግዚአብሔር ይፈልጋል። you know እንዳለ ፕላኔት እዩት። አንድ ከተፈጠረበት you know አንድ ቀን ወጥቶ አያውቅም። ቢወጣ ኦሬዲ ምድር የለችም ማለት ነው። look አዳም ከዛ ሐሳብ ሲወጣ ምን ያህል ለምድር መርገም አመጣ። ስለዚህ እኛ ደግሞ እግዚአብሔር ይባል የእግዚአብሔር ሰዎች ስለሆነ የእግዚአብሔር መልክ ስላለን በውስጣችን you know እግዚአብሔር ልባ በዛ መልክ በመልኩ ስለፈጠረ ስለዚህ በዛ ሐሳብ እንድንሄድ እግዚአብሔር ይፈልጋል። ለዚህ እግዚአብሔር ፍቃድ ማለት የእግዚአብሔር መደብ ይባላል በአማርኛው መደብ ያ አይደል? የእግዚአብሔር መደብ ነው የእግዚአብሔር ፍቃድ ማለት ነው። በእርምያስ የነስና ደግሞ አስቀድሜ ነግራችሁ ነበር በሆድ ሳለ አወቅኩ ከማህፀንም ሳትወጣ ቀደሻለሁ ለሕዛብ ነቢይ እንድታርግ አድርጌሃለሁ ማለት ነው። ስለዚህ የእግዚአብሔር ሐሳብ ማለት የእግዚአብሔር መደብ ነው። ሃሌሉያ። የእግዚአብሔር ሐሳብ ማለት የእግዚአብሔር እቅድ ነው። ስለዚህ እግዚአብሔር በውልቅ አሜን እግዚአብሔር በውልቅ ለኔ ይፈልገኛል። አሜን ለአብርሽ እግዚአብሔር በውልቅ ይፈልጓል። እግዚአብሔር ለአብርሽ you know በቤተሰብ ይፈልጓል። እግዚአብሔር ለኔ በቤተክርስቲያን ይፈልገኛል። እግዚአብሔር ለኔ በሀገር ይፈልገናል። ስለዚህ እግዚአብሔር ለአንዳንዳችን በየኢንዲቪጁዋል ይፈልገናል። በቤተሰብ ይፈልገናል። በቸርች ይፈልገናል። በሀገር ይፈልገናል። ስለዚህ እግዚአብሔር በየአንዳንዱ የሱ ሐሳብ መሆን ብቻ ነው ያለበት። አሜን። መልካም ነው እሱ። እግዚአብሔር ይባረክ። እግዚአብሔር በውልቅ፣ እግዚአብሔር በቤተክርስቲያን፣ እግዚአብሔር you know በሀገር የሱ ሐሳብ ብቻ እንዲሆን እግዚአብሔር ይፈልጋል። That's why ነው ለአዳም ያመጣው የእግዚአብሔር መንግስት ለምን ለማድረግ ለመቅረጽ። አሜን። እኛ ደግሞ እግዚአብሔር እዚህ ጋር ያስቀመጠን የእግዚአብሔር መንግስት ምን እንድናደርግ ነው? እንድንገልጥ ነው። እግዚአብሔር ይባረክ። የእግዚአብሔር ሐሳብ ከጥንት እግዚአብሔር ፍጥረታት ሳይፈጥ የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ምክር እንደዛ ነበር። እኔና እናንተ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን፣ የእግዚአብሔር መንግስት እንድንገልጥ እግዚአብሔር ይባረክ። ሃሌሉያ። ስለዚህ እግዚአብሔር በየአንዳንዳችን የሱ ሐሳብ እንዲሆን ብቻ ነው የሚፈልገው እንጂ የሰይጣን ሐሳብ፣ የሰይጣን ፍቃድ ወይ ደግሞ የሰዎች እኛ ምን ወዳቸው እኮ ሳምታይም ጥሩ ሐሳብ ይሰጡናል። ግን እኛ አንድ ቀን በእግዚአብሔር ፊት ቆመን ይሄ እናንተ የእግዚአብሔር ሐሳብ ነው ብለን ጠይቀን አናውቅም። በመጣሉ ይዘው ነው የምንሄደው ማለት ነው። እንደዛ ግን መሆን የለበትም። ቼክ ማድረግ አለብን። ኤቭሪቲንግ የሚመጣ ሀሳብ የስጋ ነው ነው ከምንድን ነው የሚመጣ የሚለው ነገር ነው ቼክ ማድረግ አለብን። ሐዋርያ ጳውሎስ አንድ ጊዜ ምን አለ መሰላችሁ? በቃ ለኤፌሶን ሰዎቹ ስሰኛቸው በቃ ምን አላችሁ ማለት የእግዚአብሔር ፍቃድ ከሆነ አለ ሁለተኛ እመጣለሁ አለ። ስለዚህ አሁን ለምሳሌ የሆነ ነገር ስንሄድ እንጠይቃለን፣ የእግዚአብሔር ፍቃድ ብለን እንጠይቃለን። ለእኔ ጭምር ማለት እኮ ነው። ምን ያህል የእግዚአብሔር ፍቃድ በጣም ሰንሲቲቭ እንደሆነ እንድንረዳችሁ ፈልጋለሁ። እኛ ክርስቲያኖች ለአንዳንድ መጠየቅ አለብን እንዴ? አንዱ ሰውዬ ከኛ ጋር ነበርና ስለዚህ ነገር እንጸልይ ይባል ጸሎት ያስፈልጓል ይለኛል ማለት ነው። ታት ማች የእግዚአብሔር ፍቃድ ይለው ማወቅ አለብን። ባወቅ ነው ቁጥር ነው የእግዚአብሔር ነገር እኛ ጋር የሚበራ። አሜን። የእግዚአብሔር ነገር ባወቅ ነው ፍቃድ በጠየቅ ነው ነገር እኮ በቃ ይለው የእግዚአብሔር ሐሳብ ወደኛ ይመጣል ማለት ነው። ስለዚህ አንድ ነገር ያዙልን፣ የእግዚአብሔር ሐሳብ መልካም ነው። አሜን። የእግዚአብሔር ሐሳብ ሰላም ነው። አሜን። የእግዚአብሔር ፍቃድ ይለው ህይወት ነው። ስለዚህ እሱ ይሻላል። አሜን። እግዚአብሔር ይባረክ። ስለዚህ እግዚአብሔር የሚፈልገው አንድና አንድ በሀገር ደረጃ ይሁን በቤተክርስቲያን ደረጃ ይሁን በውልቅ ደረጃ ይሁን የእሱ ሐሳብ እንዲሆን ብቻ ነው የሚፈልገው። የሌላ ሐሳብ እንዲሆን አይፈልግም እግዚአብሔር።
ግን ፍቃድ የሚባል ተቀምጦናል። አሜን። አንዱ ሰው ክብር ያደረገው ነገር ከሌለቹ በህሞች የሚባል አሉ ማለት ነው። በእብሩ በህሞች የሚባል ማለት ነው። ከእሱ ሰጭት ማለት ነው። የሰማይ እሱሶች የምድር የባህር ማለት ነው። ስለዚህ ሰው ግን ይነው ከነዚህ ለየት ያለ እግዚአብሔር ፈጠሩታል ማለት ነው። እሱ ደግሞ ምንድነው ለየት ያለው? የእግዚአብሔር ፍቃድ የሚባል ነገር አለ። ስለዚህ ዛሬ ፍቃዳችን የእግዚአብሔር ሐሳብ ብቻ እንዲሆን እግዚአብሔር ይፈልጋል። አሜን። የእግዚአብሔር ፍቃድ ብቻ እንዲሆን ማለት ነው። ለምን መሰላችሁ? በእግዚአብሔር ሐሳብ ስትሆን የእግዚአብሔር ነገር ትሰራለህ ማለት ነው። ከእግዚአብሔር ሐሳብ ስትወጣ ግን ወይ የራስህ ነው ወይ የሰይጣን ነው ይነው የሆነ ነገር ነው ወይማ የሰዎች ሐሳብ ያስከይድክ ነው ያለው ማለት ነው። ስለዚህ እግዚአብሔር ዛሬ መልእክት ያለን ያለው ምንድነው? የኔ ሐሳብ ይሻላችኋል ልጆቼ ያለው። አሜን። እግዚአብሔር ይባረክ። የእግዚአብሔር ፍቃድ የኔ ፍቃድ ይሻላችኋል ያለን ነው እግዚአብሔር። ለምን? እሱ ያቃል። እሱ የሚያስበው ለኛ ያቋል። አሜን። መልካም ነው፣ ሰላም ነው፣ ህይወት ነው። ስለዚህ በቃ እኛ ለልጆቻችን ይነው ጥሩ ነገር ለማድረግ ይነው። አሁን ለምሳሌ ትንሹ ልጄ ማለት ነው እሳት ብጠይቀኝ እሰጠዋለሁ? አውቀዋለሁ እሳት ምን ያህል ሆርት እንደሚያርገው ማለት ነው። ስለዚህ እግዚአብሔር ደግሞ ሳይል ለእኛ የሚሻል ነገር እሱ ያውቃል። እግዚአብሔር ይባረክ። እግዚአብሔር ያውቃል ማለት ነው። ስለዚህ የእግዚአብሔር ሐሳብ ይሻላል። ከእግዚአብሔር ሐሳብ በወጣህ ቁጥር ግን ለራስህና ለከባቢ ለሀገር ሙሉ ምን ትሆናለህ? መጥፎ ነገር ኢቭን ተፈጥሮ ራሱ ያንተ ኢገንስት ይሆናል። ተፈጥሮ ራሱ ማለት ከእግዚአብሔር ሐሳብ ስትወጣ ተፈጥሮ ራሱ ይነሳብሃል። አንድ ጊዜ የእግዚአብሔር ሐሳብ ምን ነበረ? በየናስ ወደ ተርሲስ እንዲሄድ ነው እግዚአብሔር የፈለገው፣ ወደ ነነዌ ለመሄድ ማለት ነው። የእግዚአብሔር ሐሳብ ለየናስ ምን ነበረ? ወደ ነነዌ እንዲሄድ ነው። የየናስ ሐሳብ ምን ነበረ? ወደ ተርሲስ ዋጋ ከፍሎ ወደ ተርሲስ ሄደ ነበር ማለት ነው። ከዛ ልክ መርከብ ላይ ሲቀመጥ ሲመጣ ምን ሆነ? ምን ሀፕን ሆነ? ጥሩ ነገር አገኙ? ይነው እነዛ ሰዎች ስታያቸው እኮ ይነው በቃ ብዙ ነገር ንብረት ነበራቸው ማለት ነው። ግን በአንድ በቃ በዛ ማዕበል የተነሳ ይነው ምን ያረጉ ጀመሩ? እየጣሉ። ከኔ ጋር እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይባረክ። ሻለም ተዋት። እየጣሉ ይነው እስከ ባዶ ድረስ ነው ይሄ። ሉክ ጋይስ፣ እውነቴ ነው። የእግዚአብሔር ሐሳብ እየጣለን ስንሄድ ህይወታችን እየጣል ነው ይሄ ነው ያለ ነው። እስ ወርኒንግ በቃ ይነው የእግዚአብሔር ፍቃድ ባናረግ ከህይወታችን የሆነ ነገር ሉዝ ያደረግን ነው ያለ ነው። አሁን ለምሳሌ ሁሉ ጊዜ በቤተ ክርስቲያን እንድንገኝ የእግዚአብሔር ፍቃድ ነው። እኔ አይደለሁ ሌሎቹ አለ መጽሐፍ ቅዱስ ነው። ሌሎቹ እንደ ልማድ እንዳደረጉት እናንተ በቃ መሰበሰባችሁ ምን አታርጉ አትተው ነው ያለው መጽሐፍ ቅዱስ። ይሄ የእግዚአብሔር ፍቃድ ነው? የእግዚአብሔር ፍቃድ ነው። እኛ ግን አናርገው። ስለዚህ የሆነ ነገር ምክንያት እናመጣለን ማለት ነው ከእግዚአብሔር። አሁን ለምሳሌ እኔ እግዚአብሔር ምስክሬ ለመቅረት በጣም ሞቶ እጥፍ ምክንያት ነበር። ሶስት ልጆች ታሟል። ሳባ እዚህ ጋር ስታገለግል ልጆች ታሞት ነበሩ ማለት ነው። ለመቅረት በጣም ሶ ሲምፕል። ግን የእግዚአብሔር ፍቃድ ግን ከወንድሜ እንዲሆን ነው የእግዚአብሔር ፍቃድ። ከህብረት ጋር እንዲሆን ነው እግዚአብሔር የምፈልገው። ከዛ ውጪ የሆነ ሐሳብ ያገኛልና ያጠፋል። እውነት ነው። ሉክ ከእግዚአብሔር ውጪ ከቤተክርስቲያን ውጪ የምታርገው ሁሉ ነገር መጥፎ ነገር አለው። እውነት ነው። መጽሐፍ ቅዱስ እንደዛ ስለሚለን ነው ማለት ነው። ስለዚህ ሁሉ ጊዜ በህብረት እንዲሆን እግዚአብሔር ይፈልጋል። ይሄ የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ነው። እኛ ራሳችን በቃ ይነው ተስማምተን ብናመጣው እግዚአብሔር እውነት አይለው። እግዚአብሔር እውነት የሚለውን የእግዚአብሔር ቃል ብቻ ነው። አሜን። የእግዚአብሔር ብቻ ነው እውነት ቃል። እግዚአብሔር ይባረክ። ስለዚህ ሁሉ ጊዜ እግዚአብሔር በውልቅ ስንሄድ ስናርግ ከማረጋችን በፊት ይሄ የእግዚአብሔር ፍቃድ ነው ወይ ስንናገር ራሱ ከመናገራችን በፊት ራሱ ይነው ስትናገረው የሆነ ነገር ያርጋል። እኛ ይነው አንበሳ ጮኸ ለመጽሐፍ ቅዱስ ማን ነው የማይደነግጠው?
ስለዚህ እኛ ደግሞ ጻድቅ ደግሞ አለ መጽሐፍ ቅዱስ እንደ ሽለል አንበሳ ምን ያርጋል ይላል መጽሐፍ ቅዱስ ያለ ስጋት ምን ያራ ይኖራል ስለዚህ አንበሳ ምን ያርጋል ይጮሃል እስከ ይጮሃል ነው እግዚአብሔር ይባርክ እኛ ደግሞ እግዚአብሔር ጋር ስንም በረከት ይሄ የሆነ ነገር መንፈሳው ዓለም የሆነ ነገር እናርጋለን አሜን ስንጸል ስንሰባሰብ ቃል ሲወጣ የሆነ ነገር በመንፈሳው ዓለም ይሄ የሆነ ነገር የሚሆን ነገር አለ ስለዚህ አንበሳ ዝም ብሎ አይ በጫካ ምን አያርግም አይጮህ የሆነ ነገር ይዟል ማለት ነው ስለዚህ እኛ አሁን ደግሞ እዚህ ጋር ሲመጣ እግዚአብሔር ለላውን ነጣለ አሜን የእግዚአብሔር ክብር አለ እግዚአብሔር ይባረክ ስለዚህ በውልቅ እግዚአብሔር ምን ይፈልጋል በውልቅ ማለት ነው የሆነ ነገር ሳር ከማረግ በፊት ይሄ እግዚአብሔር ፍቃድ ነው በግሌ ማለት ነው እንደዛ በግሌ ትክክለው ያ በግሌ ኢንዲቪጁዋል ኦኬ ኢንዲቪጁዋል ራስ እግዚአብሔር ከመናገር በፊት ከመሄድ በፊት የሆነ ነገር አክሽን ከማረግ በፊት ይሄንን የእግዚአብሔር ፍቃድ ነው ወይ እግዚአብሔር ይፈልገናል እንደዛ ወደ አንድ ከተማ ከመሄዳችሁ በፊት እግዚአብሔር ከፈቀደው ነው የሚለው አይደል እግዚአብሔር ከፈቀደው እንደዚህ እናርጋለን በሉ ነው የተባለን ማለት ነው ስለዚህ የሆነ ነገር ከማረጋችን በፊት ምን ማድረግ አለብን ይሄ የእግዚአብሔር ሐሳብ ነው የተናገርኩት የእግዚአብሔር ሐሳብ ነው ስናገረው ሰው ምን ያህል ይጎዳዋል የሚለው ነገር የእግዚአብሔር ሐሳብ ነው ወይ ንግግር ሁሉ ነገር እግዚአብሔር የሚፈልገው የእግዚአብሔር ሐሳብ እንደሆነ ነው የሚፈልገው ማለት ስለዚህ የናስ ምን አረገ በቃ መርከብ ላይ ሲወጣ ምን ሆነ መርከቡ የነበረው እንዳለ ንብረት ምን አደረጉ ጣሉት ማለት ስለዚህ ባህሩ ራሱ ተነሳበት የነው ፍጥረት ራሱ ተነሳበት ማለት ስለዚህ ምንድነው ሐሳቤ በእግዚአብሔር ሐሳብ ስለሆነ የእግዚአብሔር መልካም ነገር ይመጣል በህይወታችን የእግዚአብሔር መልካም ነገር በህይወት ይሆናል ማለት ስለዚህ በእግዚአብሔር ሐሳብ ሆነ ማለት እግዚአብሔር ይባል እግዚአብሔር ባንተ ብዙ ነገር ይሰራል ማለት በእግዚአብሔር እቅድ ሆነ ማለት ዳዊት እኮ እግዚአብሔር ማለት እንደ ልብ ያለው ማለት እንደ ልብ ማለት እኮ በቃ ዳዊት ማስበውን እግዚአብሔር በእግዚአብሔር ሐሳብ ያለ በዳዊት አለ አሜን በእግዚአብሔር ያለ እቅድ በዳዊት አለ ማለት ነው እግዚአብሔር ማስበው በቃ ይለው ዳዊት ደግሞ በልቡ ያስባል ለምን ልቤ በቃ ፊትን ባንተ ፊት በቃ ልብ ያለው በቃ ያንተ ፊት እንትና ብሎስ ፈልጎ ይለኛል አለ በትግርኛ በደንብ ያውቃል ማለት ነው ስለሆነ ጠፋብኝ ማለት ስለዚህ ልቤ ያለ ልቤ ሲ አክንዳ ሆይስ ድለየው ይብለን ነው መጽሐፍ ቅዱስ ማለት ልቤ ያለ እግዚአብሔር ይባል ልቤ አንተን ወክሎ ፊትን ፈልግ ይስል ዳት ማች እግዚአብሔር ዳዊት በቃ የእግዚአብሔር ልብ ያነባል የእግዚአብሔር ሐሳብ ያቃል ስለዚህ ዳዊት ምን አለው መሰል እንደ ልብ ያለው እንደ ሐሳቤ እንደ ምክሬ እንደ ፍቃዴ እንደ ፕላኔ እንደ አጀንዳዬ ማለት ነው እግዚአብሔር ባለ ስለዚህ የእግዚአብሔር ነገር እቅድ ስታረግ እግዚአብሔር ሃሌሉያ ትውልድ ባንተ ምን ያርጋል ያመጣል ዩ ኖ አንተ ለበረከት ትሆናለህ ማለት ነው አንተ በህይወት ያለ ደግሞ ስታርገው ሁሉ ነገር መልካም ነገር ነው የሚሆነው ባንተ ማለት ነው ለምን በሁሉ መንገድ ለሱ ምን አርግ አስብ ጻፍ ቅዱስ ምሳሌ እንደዛለ በሁሉ መንገድ በልቦና እንትን አታርጋለ መጽሐፍ ቅዱስ አትመካለ ግን በሁሉ መንገድ እሱ አስብ ከዛ ይሳካልሃል አለ መጽሐፍ ቅዱስ ማለት ስለዚህ የእግዚአብሔር ሐሳብ ይዘህ ስትሄድ በህይወት የሚሆን ሰላም አለ የናስ የሚገርማችሁ በእግዚአብሔር ሐሳብ ቢሄድ ኖሮ ለዛ ቢኖሩ ሰዎች ባህር አይነሳቸውም ነበር ስለዚህ የናስ ከእግዚአብሔር ጋር ፊት ሲወጣ ግን ምን ሆነ መሰላችሁ የሆነ ነገር ሆነ ማዕበል ተነሳባቸው ስለዚህ አንድ ነገር ዛሬ አስቡ የሆነ ነገር በህይወታችን ስናርግ በህይወታችን አለ እግዚአብሔር ፍቃድ ስናርግ የሆነ ጥፋት ያጠፋል አሁን ለምሳሌ ሬድ ላይት ሲያል ምን ያጋጥመኛል አክሲደንት at the same time እኛ የእግዚአብሔር ሰዎች ከእግዚአብሔር ሐሳብ ስትወጣ የሆነ ነገር አክሲደንት አርጋል ባለፈ ፓስተር ያረን ምን ያስተምረን ነበር ላይን አለ አይደል ስለዚህ ከላይን ስትወጣ
ኦሬዲ የሆነ ነገር ሆኗል። ስለዚህ እጃስ ዛሬ እግዚአብሔር የተናገረ ነው። የእግዚአብሔር ሐሳብ ይሻላል። አሜን። እስከ የእግዚአብሔር ሐሳብ ይሻላል። ለምን ካልን እግዚአብሔር ይባላል። የእሱ ሐሳብ መልካም መልካም ብቻ ነው። ሃሌሉያ። የኔ ሐሳቡ እኮ ይህ ነው። ለራሴ ብዬ በቃ ጥበብ አድርጌ ልነግርህ ይችላለሁ፣ ግን የሆነ ነገር ፈልጌያለሁ ማለት ነው። የኔ ሐሳብ ሲመክርህ ወይ ሲነግርህ የሆነ ነገር ፈልጌያለሁ፣ ወይ ደግሞ ያ ሐሳብ ሲሰጥህ ይህ ነው በቃ ይህ ነው ፋይናል የሚያመጣው እንትን አላውቅም። የእግዚአብሔር ሐሳብ ግን ያውቃል። እኔ ማስብላችሁ ሐሳብ አውቃለሁ አለ እግዚአብሔር ይባላል። ያቃል እሱ እግዚአብሔር። እሱ ደግሞ መልካምና ይለው ፍጻሜና ተስፋ ያለው ነው። ፍጻሜ ያለው ማለት የኔ ሐሳብ መሃል ላይ ይለው እንደዚህ ብያለሁ ነበርኩ፣ ግን ይለው ብለ ይለው ሰው ነኛ ሊሚት አለን፣ በሐሳብ ሊሚት አለን፣ በኢኮኖሚ ሊሚት አለን፣ በሁሉ ሊሚት አለን። እግዚአብሔር ግን ሃሌሉያ ከእምሯችን በላይ ነው። አባታችን ትልቅ ነው። እግዚአብሔር ይባረክ። ስለዚህ የእሱ ሐሳብ መልካም ነው ለኛ። የእሱ ሐሳብ የእሱ ፍቃድ ለኛ መልካም ነው። ስለዚህ በእሱ ሐሳብ ስትሄድ እግዚአብሔር ይባረክ። እግዚአብሔር ባንተ ይሰራል። እስከ እግዚአብሔር በኔ ሐሳብ ይሰራል። እስከ እግዚአብሔር በኔ ሐሳብ ይሰራል ነው። እግዚአብሔር ይባረክ። ለምን መሰላችሁ? አንበሳ ሲጩ ይለው እንስሳ ጫካ ያሉ ምን ያርጋል? ይሮጣል። ሃሌሉያ አሜን። እኛ ደግሞ ጻድቅ ደግሞ እንደንበሳ ይላል እግዚአብሔር ይባረክ። ስለዚህ ጻድቅ ካለን እኛ ጻድቅ ነን። እንደ ጻድቅ አሽን ማድረግ አለብን። አሜን። በምድር ያለው ቅዱሳን ክቡር ተብለናል። ስለዚህ ክቡራን መሆንን ማወቅ አለብን። ስለዚህ እግዚአብሔርን እያለን ማለት ሲ ኃጢአት አይደለም። እግዚአብሔር ዳዊት እንደዚህ አለ፣ እግዚአብሔር ረዳዬ ረዳቴን ነው፣ ሰው ምን ያደርገኛል እንበል አለ። አሁን እንበል ማለት እኮ እግዚአብሔር ረዳተኝ ነው አለ፣ ሰው ምን ያደርገኛል እንበል። ስለዚህ እግዚአብሔር ያለን አንበሳ ካለ እንደ አንበሳ አክሽን ማለት። አንበሳ ሲካያችሁ ይኸው አድኖ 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 ከያዘ ከዛ ስጋ ሲበላ ማለት ነው። በዙሪያው ጅብ አለ፣ በተለያዩ እንስሶች አሉ። ግን አንድ ጊዜ እንደዚህ ብሎ አያቸው። አንበሳ ምን ያውቃል? አንበሳ ስለሆነ ያውቃል። እነሱ ደግሞ ያውቃሉ። እሱ ደግሞ አንበሳ እንደሆነ ራሱ ያውቃል። ከዛ ድምፅ ብቻ ነው የሚፈልገው። ድምፅ ብቻ። እስከ ድምፅ ነው እግዚአብሔር ይባላል ሲል በቃ ይለው በቃ ጭራቸው እንትን አድርጎ በቃ ላት ነው የሚሉት አሉ። ስለዚህ ስትናገሩ እግዚአብሔር ይባላል። መጽሐፍ ቅዱስን ያለህ ነገር ስትናገር ይለው በሰይጣን ዓለም አንድ ነገር ነው የምታደርገው። ይለው የሰይጣን ሀሳብ ታፈርሳለህ ማለት እግዚአብሔር ይባላል። የሰይጣን ፕላን የምታደርጋለህ በቃ ይለው ትሰብራለህ። እኛ ከሰዎች ጋር ምንም እንትን ግብግብ የለንም። ይነው ህጋችን በሰማይ ነው እግዚአብሔር ይባላል። ስለዚህ አንበሳ ካለቅ መጽሐፍ ቅዱስ እንደ አንበሳ፣ ክቡር ካለቅ መጽሐፍ ቅዱስ እንደ ክቡር ሰው፣ ይነው ወንድምህ ደግሞ እንደ ክቡር ሰው ስታየው ይሄ የእግዚአብሔር ፍቃድ ነው። ለራሴ ብቻ እኔ ክቡር ብዬ ላስቀምጣት ፍቃድ ይሄ እግዚአብሔር ፍቃድ አለ። አት ሴም ታም ወንድምህ ደግሞ ከአንተ በላይ ማድረግ ማሰብ እንዳለበት መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ወደዛ የሚሄድ ያለሁት ለምን መሰላችሁ? ስንናገር ይኸው የሆነ ነገር በመንፈሳው ዓለም የሚሆን ነገር አለ። አንበሳ ዝም ብሎ አይጮህም በጫካ። የሆነ ነገር አለ። ፓስተር ሜሮን ባለፈ ምን ያስተማረን ነበር? ምን አላችሁ እያለን ነበር ማለት ነው። ስለዚህ ምን አለን? እግዚአብሔር ይባርክ። እኛ እኮ አንበሳ የሆነን እኮ የይሁዳ አንበሳ በእኛ ከእኛ ጋር ስላለ ነው። አሜን። እኛ አንበሶች የተባልን እኮ የይሁዳ አንበሳ የሆነ ክርስቶስ ኢየሱስ ከሞት የተነሳ እኛ ውስጥ ስላለን እግዚአብሔር ይባርክ። ስለዚህ በእግዚአብሔር ፍቃድ መኖር ማለት የእግዚአብሔር ሰላም ባንተ ቤት፣ የእግዚአብሔር ህይወት ባንተ ቤት። ስለዚህ በዛ ብቻ ምን አያደርግ መስል አይቆምም። ይኸው አንተ ሰላም ስታገኝ አጠገብህ ያለ ወንድም ሰላም ያገኝ። ለምን? ኦሬዲ ያንተ መንፈስ ያንተ እግዚአብሔር ይኸው ልክ የናስ ሲመጣ እኮ ይኸው የእግዚአብሔር ፍቃድ አድርጎ ቢሄድ እኮ እነዚህ ሰዎች በሰላም ይሄዱ ነበር። ንብረታቸው ባህር ላይ አይጥሉም ነበር። ሳምታይም እኔ እንደ እግዚአብሔር ፍቃድ አለመሄዴ ይኸው ከጸጋ መውደቄ ብዙ ነገር እንትን ያደርጋል ለብዙዎች ይላል። ይኸው መጽሐፍ ቅዱስ በዕብራውያን ሄደን አንድ ሰው ከጸጋ እንዳይወድቅና ለብዙዎች ይሉም አይደል? ለብዙዎች
ስለዚህ አንድ ሰው ደግሞ በእግዚአብሔር ፍቃድ ወጥቶ ማለት ለብዙዎች እግዚአብሔር ይባርክ አብረሽ ወጥቶ ማለት ለብዙ ሰው ያወጣል ማለት ነው። እኔ ወጥቼ ለብዙ ሰው ላወጣ እችላለሁ። ለምን ካላችሁ እግዚአብሔር አንድ ሰው ይፈልጋል። በሐሳቡ በምክሩ በፍቃዱ የሚሄድ ሰው እግዚአብሔር ይፈልጋል። አሜን። በቃ በቤት እንደ በግልህ ማለት ነው በቤተ ክርስቲያን you know በሁሉ ነገር እግዚአብሔር ሐሳብ ሄደ ስትራመድ እግዚአብሔር ካንተ ጋር ይራመዳል። እግዚአብሔር ካንተ ጋር ይራመዳል። እግዚአብሔር ይባርክ። you know እግዚአብሔር የሚፈልገው በምድር በዚህ ፕላን ይባርክ። እግዚአብሔር የሚፈልገው በእግዚአብሔር ሐሳብ የሚሄድ ሰው እግዚአብሔር ይፈልጋል። በእግዚአብሔር ሐሳብ ብቻ የሚሄድ አንድ ጊዜ እግዚአብሔር ተሰማኝ እንደዚህ አየጠመተና ሁሉ ጀነሬሽን በቃ በየመንገዱ በየራሱ ፍላጎት በየራሱ ምኞት የሚሄድ ሰው በቃ እግዚአብሔር በቃ you know ሰው በመፍጠሬ ምን አለ ተጸጸትኳል በቃ you know ሁሉ ሰው በገዛ ፍቃዱና ሐሳቡ ነው የሚሄደው። አንድ ሰው ግን እግዚአብሔር አየ። እስከ አየው እግዚአብሔር ይባረክ። እግዚአብሔር ደግሞ አንድ ሰው አየ። ምን ኖህ አየው እግዚአብሔር ይባረክ። እግዚአብሔር ኖህ ሳይሆን ግን ከነዛ ሰዎች መረጠው እግዚአብሔር ይባረክ። ስለዚህ እግዚአብሔር ዛሬ አንድ ሰው ነው የሚፈልገው። አንድ ሰው በእግዚአብሔር ሐሳብ ከሄደ አንድ ሰው በእግዚአብሔር እቅድና ፍቃድ ከሄደ እግዚአብሔር ያ ሰውዬ ይፈልገዋል። ያ ሰውዬ እግዚአብሔር ይፈልገዋል። እግዚአብሔር አንድ ሰው ነው የሚፈልገው። እግዚአብሔር ይባረክ። ነው ሐዋርያት ቁ 12 ነው ግን ዓለም ሙሉ ምን አረግ እግዚአብሔር ይባረክ። እኛ አሁን እንደዚህ ብለን ስንናገር የነሱ ውጤት ነው። አሜን። ዛሬ እዚህ ጋር ሆኜ የተናገርኩ አንድ ሰው ስለኛ ምን አርጓል ብርከ እንትጸልዋል ማዘር ብዙ ጊዜ አሁን ምን ታርጋለች ጸልያለች እግዚአብሔር ይባረክ። ግን ስትጸልይ በመንፈሳው ዓለም የሆነ ነገር አለ እግዚአብሔር ይባረክ። ስለዚህ ስንጸልይ የሆነ ነገር ሳምዌር የሆነ ነገር ይያረግን ነው። አሜን። እንደዛ ያምናለሁ። እኔ ስንጸልይ ሳምዌር የሰይጣን ስራ እያፈረስኩ ነው። የሰይጣን አጀንዳ ምን ያረግኩ ነው። ሃሌሉያ። ዝም ብለን አይደለም you know እግዚአብሔር you know ሳይድ እርማስ ምን አለ በቃ አይሁድ በቃ you know ሲጨፈጭፉት አንዴ ሲያስሩት አንዴ ምን ሲያረጉት በቃ እርማስ ግን እኔ ግን አለ እግዚአብሔር ይባረክ በእግዚአብሔር አይን ክብር ነኝ አለ እግዚአብሔር ይባረክ you know በእግዚአብሔር አይን እግዚአብሔር ይባረክ። እኛ ደግሞ ሃሌሉያ በእግዚአብሔር አይን ክብራነን። አሜን። እንደ ተራ ሰው አንመጣም እዚህ ጋር ስንናገር እንደ ተራ ሰው አንናገር ስንጸልይ እንደ ተራ ሰው አንጸልይ you know ስንናገር ራሱ እንደ ተራ ሰው ምን አናርግም አንናገርም። ለምን መሰላችሁ? እግዚአብሔር ያህዌ እግዚአብሔር ኤልሻዳይ የሆነ እግዚአብሔር ሕያው ስለሆነ እግዚአብሔር ሕያው ነው። አሜን። ሃሌሉያ። ከም ትምርት ያን ይላቁማትና መለሳለሁ። እግዚአብሔር ይባረክ። ሐሳቤ በደንብ አልስቶ ርሳችን እግዚአብሔር ፍቃድ ነው። አንድ ጊዜ ያዕቆብ ምን ሆነ መሰላችሁ? በቃ ለዮሴፍ ላቆ ምን ብሎ ላቆ መሰላችሁ? ወንድሞች ጠይቅ ብሎ you know ምግብ ሰጥቶ ሄደ። ወንድሞች ጠይቅ ብሎ ምግብ። ስለዚህ እግዚአብሔር ሰው ምግብ አለ። አሜን። አይ ምግብ አለ። አሜን። አንድ ሰው ስታገኝ ምግብ አለ። እግዚአብሔር ይባረክ። ሁላችን እግዚአብሔር የሆነ ምግብ አለ። ስለዚህ ዮሴፍ ምግብ ይዞ ወደ ወንድሞቹ ሄደ። ወንድሞቹ ግን you know ገደሉት። በዛ ፋንታ ምግብ ስለሰጣቸው ምን አረጉት በቃ ጉድጓድ ላይ ጣሉት ማለት ነው። ስለዚህ ወንድም ሲነሳብህ የእግዚአብሔር ፍቃድ ምንድነው? ምን ወንድም ሲጠላ ጥላው ነው የሚለው እግዚአብሔር ፍቃድ ነው? ለመጥፎ ነገር ሲ በበጎ ነገር ነው የሚለው መጽሐፍ ቅዱስ አይደል? ስለዚህ የእግዚአብሔር ፍቃድ እንደዛ ነው። ስለዚህ ሐሳቤ ነው ያለሁት ማለት። ስለዚህ ከያዛችሁን ወንድሞቹ ምን አረጉት? በቃ ሸጡት ወደ ግብጽ ማለት ነው። ወደ ግብጽ ሸጡት። ከዛ ይነው ልብሱ አላችሁ ከኔ ጋር ቢቁ አይዞ ተነቃቃ። እግዚአብሔር ይባረክ። ሃሌሉያ። እዚህ ጋር ነው። አሜን። ያቺ ያለችው ጊዜ በደንብ እንጠቀምባት። አይ ነው ደክመን ብዙ ነገር እንመጣለን፣ ግን you know የእግዚአብሔር ፍቃድ በዚህ ጉባኤ ያው ነው። አሜን። እዚህ ጋር ነግሬያችኋለሁ ሲመጣ በጣም በቃ ይሄ ፓስተር እኔ ሲነግረኝ በሁለት ሰዓት ለሁለት አፍተር 2 ዊክ ነው የመሰለኝ ሲነግረኝ ባለፈ ቃል ታካፍላለህ ስለኝ ለሁለት ዊክ ነው የመሰለኝ። ባለፈ አሙስ ነው ለዚህ እንደሆነ ያወቅሁት ማለት ነው። ስለዚህ በዛ ጸሎት የተቀበልኩት መልእክት ነው አሁን ነግራችኋለሁ ማለት ነው።
እንዴ በደንብ ተዘጋጃ ያዘጋጀሁበት አንድ አርስት ነበር ማለት ግን ጸሎት ላይ ሲመጣ የተቀበልኩት ኃይል አለ ፓስተር ያረጋለ ፓስተር ሜሮን አለ ማለት ይሄ ቃል በደንብ እንትን አርገስ የተዘጋጀሽ የመጣሁት አይደለም ማለት በዛ ጸሎት የተቀበልኩት ነውና ስለዚህ ስንሰማ ፕሊስ ዩ ኖ በቃ እኔ ጋር ነው እግዚአብሔር ይባርክ ጊዜያችሁ በደንብ መጠቀም አለብን ማለት እግዚአብሔር ይባርክ ሃሌሉያ ስለዚህ ምን አረጉ ለዮሴፍ ላኩት ማለት ነው ሲልኩት ሸጡት ማለት ከዛ ለአባታቸው ምን አረጉ ልብሱ ደም እንትናርገው ሰጡት ማለት ነው ይሄ ታሪክ ታክታታላችሁ ማለት ነው ግን እኔም ገልም ነገር በባህላችን በሀበሻ ባህል ምን አለ መሰላችሁ የሆነ ነገር ሲሞት you know ሄደ ራስን ልጆቹ ለአባታቸው ምን አረጉ ነገሩ ልጅህን ነው ብለት ነገሩ ግን የሀበሻ ባህል ምን አለ መሰላችሁ አይነገርም ሌላ ሰው ነው ምን የሚያደርግ መሰላችሁ የሚናገር ማለት እነሱ ግን ምን ያህል ክፎች ናቸው ማለት ነው ለአባታቸው በቃ ይሄ ልጅህ ልብስ ከሆነ እያሉ ከዛ ትክክል የልጁ ልብስ እንደሆነ ደማ ሲያውቅ ድረስ አዘነ ማለት ነው ከዛ ምን አለ መሰላችሁ በቁሜ ከልጄ ጋር ሲኦል ልውረዳል ከሀዘን የተነሳ ማለት ግን አንድ ቀን ምን ሆነ መሰላችሁ ያን እነዛ ሞርዶ ይዞ የነገሩት አንድ ብስራት ይዞ ደግሞ መጡ ዛሬ ብስራት አለኝ አሜን ዛሬ ብስራት አለኝ ሃሌሉያ ብስራት ይዞ መጡ ምን አሉ መሰል የሴፍ ህይወት አለ የሴፍ ህይወት አለ እነሱ እኮ ኦሬዲ ሞቷል ብለው ያቆብ ራሱ በቃ ይነው በቃ ልጄ ይነው የሆነ ነገር ከሱ ይፈልግ ነበር ይነው ይጠብቅ ነበር ማለት የሆነ ነገር ይጠብቅ ነበር ሲነግራቸው በልቡ ያደርገው ነበር ስለዚህ በቃ የሆነ ነገር ይደርሳል ብሎ ይነው ያስብ እኛም እንደ ልጆቻችን እንደምናስበው የሆነ ነገር ይሄ ልጅ ይደርሳል ብለን እንደምን ተጠብቀው የሴፍ ያቆብ ደግሞ ስለልጁ በጣም በልቡ ላይ አስቀምጦው ነበር ግን ሲናውሩት ግን በሐዘን ላይ ምን ሆነ መሰላችሁ ወደቀ በቃ በህይወት ያለው በቃ ወደድ ልጅ ሲኦል ልግባ ለማን አንድ ቀን ግን እነዛ መርድ የነገሩት በስራት ይዘመጡ ዛሬ ደግሞ እግዚአብሔር ባር በስራት አለ የሴፍ በህይወት አለ አይሞትም አሉት ማለት የሴፍ በህይወት አለ አይሞትም አሜን ስለዚህ ነገራቸው አይሞትም አሜን ነገራችሁ አይመጡም አገልግላታችሁ አይመጡም እግዚአብሔር ጋር የተቀበላችሁ እግዚአብሔር ምስክሬ ነው ከእግዚአብሔር የሰማችሁ ከእግዚአብሔር የተቀበላችሁ እሱ እግዚአብሔር ያርገዋል አሜን አይመጡም ነገራችሁ አይመጡም በመሃል የመጣልን መልእክት ነው እግዚአብሔር ይባርክ ሃሌሉያ ነገራችሁ አይመጡም ከዛ ምን ሆነ መሰለ የያዕቆብ ያባታቸው መንፈስ ያዕቆብ ደሞ ታደሰ አሜን ታደሰ ይላል ማለት ስለዚህ ነገራችን አይሞትም አሜን ነገራችሁ አይሞትም እግዚአብሔር ባል ከእግዚአብሔር የሰማችሁ ድምጽ እግዚአብሔር እንደዚህ ይሆናል በህይወታችሁ ያላችሁ ስለልጆቻችሁ ይሁን ስለሳም ቲንክ ይሁን ግን ያ ነገር አይሞትም አሜን ስለዚህ እግዚአብሔር ዳዊት እንዳለው በቃ እግዚአብሔር ጠብቆታል እግዚአብሔር ባል ስለዚህ እግዚአብሔር እንጠብቀዋለን ያርጓል ስለዚህ ወደ መልእክቴ ልግባና እግዚአብሔር ከኛ የሚፈልገው አንድ ሐሳብ አለ ሐሳቡ እንድናረግ አሜን ሐሳብ አለው እግዚአብሔር ሁሉ ጊዜ በየማለዳ everyday ስንሄድ በቃ የሱ ሐሳብ ብቻ ይዘን እንድንመጣ እግዚአብሔር ይፈልጋል የሌላ ሐሳብ ያጠፋናል አሜን የራሴ ሐሳቡ እኮ sometimes መልካም ሊሆን ይችላል ግን ለእግዚአብሔር መልካም አይደለም sometimes እኮ የወንድም ሐሳብ ጥሩ ሊሆን ይችላል ግን ወደ ጥፋት ነው የሚወስድ ማለት ነው ስለዚህ መጽሐፍ ቅዱስ ምን አለ መሰላችሁ ይሄው በቃ ከሁለት አይነት ያለ ጋንም ከምትገባለ you know አንድ አይን ምን አርገዋለ መጽሐፍ ቅዱስ አውጣዋለ ለምን በሁለት አይን ይዘው ወደ ዘላለም ሞት ትሄዳለህ ስለዚህ አንድ አይን ምን አርገው አውጣው ማለት you know አውጣው ሳይሆን እንደ ፊዚካል እንዳታውጣው እንድታውጣው ሳይሆን you know በቃ በእግዚአብሔር ሐሳብ በእግዚአብሔር እቅድ እግዚአብሔር እንድትሄድ እግዚአብሔር ይፈልጋል ማለት ነው ስለዚህ እግዚአብሔር እንደዛ ይፈልጋል ስለዚህ መጀመርታ የእግዚአብሔር ማወቅ እግዚአብሔር ፍቃድ ማወቅ በጣም ጥሩ ነው ማለት ነው
የእግዚአብሔር ፍቃድ ማውቅ ኦሬዲ የእግዚአብሔር ፍቃድ ምን ቢያጫውለው የእግዚአብሔር ምኞት ቢያጫውለው የእግዚአብሔር ፕላን ቢያጫውለው የእግዚአብሔር ዓላማ ቢያጫውለው የእግዚአብሔር ምንድነው ቢያጫውለው ሐሳብ ቢያጫውለው ስለዚህ የእግዚአብሔር ሐሳብ ማወቅ አለብን የእግዚአብሔር ፕላን ማወቅ አለብን እግዚአብሔር በእኔ ያሰበው ሐሳብ ምኞት ፍላጎት ወይ ደግሞ ፕላን ምንድነው ብለን you know ማወቅ አለብን ሰባወቀው ቁጥር ነው ለእግዚአብሔር የሚኖረው እኔ ባወቀው ቁጥር ነው በዚህ ጉዝ ዓለም የሚኖረው አይደል እኔ ያልተማርኩት ሊሆን አይችልም በቃ ይሄ ነው በቃ ያወቀው ሰነድ ሳል የሚኖረው ማለት ስለዚህ በመንፈሳው ዓለም ደግሞ እንዳወቀው ቁጥር ነው እግዚአብሔር you know በእግዚአብሔር ተላውነት ወይ በእግዚአብሔር እቅድ የምትኖረው ማለት ነው ስለዚህ መጀመርታ ሰው የእግዚአብሔር እቅድ የእግዚአብሔር ሐሳብ የእግዚአብሔር ፕላን ማወቅ አለበት እግዚአብሔር ያሰበው ያለው በኔ በልጆቼ በቤተክርስቲያን ምንድነው በሀገር ደረጃ ምንድነው አሁን እኮ አንዳንድ ሰዎች በጣም ይገርሙኛል የእግዚአብሔር ሐሳብ በሀገር ስለማያውቁ ይሄው በማስሜዳ ወጦ ምናቃቸው በቃ ይሳደባሉ የእግዚአብሔር ሐሳብ ግን እንደዛ አይደለም ጸልይ ነው የተባለው ሰው በሰላም እንዲሄዳ እንዲወጣ በቃ ጸልይ ነው የተባለው እንጂ ፌስቡክ ገብተን ስለባጣ አልተባለም ጸልይ ነው የተባለው ስለዚህ የእግዚአብሔር በሀገር ደረጃ ያለን ዕቀት ፍቃድ ምንድነው? በየራሳችን ያለን የእግዚአብሔር ፍቃድ ሐሳብ በቤተክርስቲያን ያለው ሐሳብ you know አጀንዳ ምንድነው? ስለዚህ ከመጽሐፍ ቅዱስ ከዘፍጥረት ከሥራ ዮሐንስ እግዚአብሔር የሚፈልገው በሱ ፕላን እንድንሄድ ነው። አሜን። ለምን አዳም ከዛ ፕላን ስለወጣ ነው የሁሉ ነገር የሆነው? ይገርማችሁ ነገር ወንድሞች እግዚአብሔር ሐሳብ ሁሉ ጊዜ ነው ከመጀመርታ ፍጥረት የነበረ እግዚአብሔር በእግዚአብሔር ላይ ሰርፕራይዝ ነው ለኛም ሰርፕራይዝ ወለት በእግዚአብሔር ላይ ሰርፕራይዝ ነገር የለም ኦሬዲ ከቅድም ከጥንቱ ፕላን አርጎ ዲዛይር አርጎ you know የሰራው ነገር ነው እኛ ላይ ሲመጣ ግን ሰርፕራይዝ መሆናለን በእግዚአብሔር ፊት ስለ ኢየሱስ ክርስቶስ ሲናገር ከመጀመርታው ምክሩ የነበረው ለዓለም ልጁ እግዚአብሔር እንዲሰጣው በቃይ ነው ከመጀመርታ ምክሩ የነበረው ግን በጊዜው ግን ይላል የሮሜ ጻፊ የገላታ ሲነግረው በጊዜው ግን ያ ከሴት የተወለደ አለ እግዚአብሔር ይባረክ ከሴት የተወለደ ስለዚህ እግዚአብሔር በጊዜ ላይ የለም ግን በጊዜ ይሰራል አሜን ስለዚህ በሐሳብ ላይ እንዳንስ ምንድነው እግዚአብሔር የሆነ ነገር ይፈልጋል ያጫውለው የእግዚአብሔር ፍቃድ ሐሳብ ፕላን እንድንሄድ ያደርጋል ማለት ይፈልጋል ስለዚህ እግዚአብሔር ሐሳብ እግዚአብሔር አጀንዳ ማወቅ አለብን በኢዮብ ላይ ሄደን 13 21 ሄደን ስናነብ መጽሐፍ ቅዱስ እንደዚህ ይላል በኢየሱስ ክርስቶስ በኩል ፍቃዱ ደስ የሚያሰኘው በእናንተ ያደረገ ፍቃዱ ታደርጉ ዘንድ አሜን ዋው ደግማችሁ አንብቡት ከያዛችሁ ከኔ ጋር ካላችሁ ማለት ነው ዕብራውያን 13 21 አሁን ይሄ እግዚአብሔር የሚፈልገው አሜን እግዚአብሔር የሚፈልገው ንፈልግ አሜን እግዚአብሔር ደስ የሚለውን እግዚአብሔር የኛ ደስታ ይሁን እግዚአብሔር ይባረክ ዕብራውያን 13 21 ከያዛችሁ ላንብብ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ ያደረገ ፍቃዱ ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያደርጋችሁ ዋው እንዴት ደስ የሚቃል ፍቃዱ ታደርጉ ዘንድ ስለዚህ የእግዚአብሔር ምኞት ምንድነው ፍቃዱ እንድናደርግ ዘንድ እግዚአብሔር እግዚአብሔር ከኛ የሚፈልገው አንድ ነገር ነው ፍቃዱ እንድናደርግ ዘንድ በምን በቤተክርስቲያን በምን በግላችን በምን በሁሉ ቦታ እግዚአብሔር የሚፈልገው ማለት ነው ፍቃዱ እንድናደርግ ዘንድ እስከ ፍቃዱ እንድናደርግ ዘንድ ነው ሃሌሉያ የእግዚአብሔር ፍቃድ እግዚአብሔር የሚፈልገው የሰይጣን ፍቃድ አይደለም በህይወታችን እንዲሆን የሚፈልገው የእግዚአብሔር ፍቃድ የዚህ ዓለም ሲስተም እንድናርግ አይደለም እግዚአብሔር የሚፈልገው ለምን የዚህ ዓለም ሲስተም ምንድነው የዚህ ዓለም ምኞት
ሰማይ ምድር ሁሉ ነገር ያልፋል አለ እግዚአብሔር ይባል። የእግዚአብሔር ፍቃድ የሚያርገው ግን ለዘላለም እስከ ለዘላለም ብሎ። ስለዚህ የእግዚአብሔር ፍቃድ የሚያርግ ሰው ነው ለዘላለም የሚኖር። ለምን በዚህ ዓለም ፍቃድ ከሄደ የዘላለም ሞት አለው ማለት ነው። በእግዚአብሔር ፍቃድ ስንሄድ ግን የእግዚአብሔር ሐሳብ፣ የእግዚአብሔር ሰላም፣ የእግዚአብሔር ህይወት ይበዛል። አሜን። ስለዚህ መጽሐፍ ቅዱስ ወይንም እግዚአብሔር ያለ እሱ ይሻላል። አሜን። እሱ ይሻላል። የእግዚአብሔር ሐሳብ እኔ ማስባላችሁ ሐሳብ መልካም ነው ብሏል እግዚአብሔር። አውቀዋለሁ አለ። ይህ ነው ፍጻሜና ተስፋ ያለው ነው እግዚአብሔር ይባላል። ስለዚህ የእግዚአብሔር ሐሳብ ይሻላል። ለምን ዓለም ካለን ሁለት ዓለም ነው ያለው ማለት ነው። ዓለም ስንል በዚህ ዓለም ያለው ንብረት አንጠቀም ማለት አይደለም፣ ወይ ደግሞ ከዓለም እንወጣለን ማለት አይደለም። ግን የዛ ሲስተም ግን መጠቀም የለብንም ማለት ነው። የዓለም ሲስተም መጠቀም የለብንም ማለት ነው። ግን የዓለም ነገር ግን ሁለተኛ እንዲደግፈኝ የሚፈልጉት አነባዋለሁ ራሴ በፊልጵ 2:13 ስለ በጎ ፍቃዱ መፈለግም ማድረግም በእናንተ የሚሰራ እግዚአብሔር ነው አለ ማለት ነው። ስለ በጎ እግዚአብሔር ስለዚህ በእኛ የሚያደርገውን ሁሉ ነገር ስለ በጎ ፍቃዱ ነው የሚያደርገው ማለት ነው። ስለዚህ እኛ ደግሞ ለዛ በጎ ፍቃድ መታዘዝ አለብን። አሁን ለምሳሌ እዚህ ጋር ፓስተሮች አሉ። የሆነ ነገር ሲያደርጉ ምን ያህል ነው ለዛ ነገር እኛ የተዘጋጀን? ይስከባል ምን ያህል ነው ዋጋ የምንከፍለው ወንጌል? አሁን ለምሳሌ ሐዋርያው ጳውሎስ ለጢሞቴዎስ ስልኮ ደብዳቤ ይዞ ከቤት ማሰርት ይሄድ ነበር። ምን ያህል ነው የምታዘዘው? ይሄ ራሴ ጭምር ማለት ነው። ምን ያህል ነው በዚህ ነገር ዋጋ ከፈል ሲልህ ምን የምታዘዘው? ይህ የምታዘዝ ራሱ የእግዚአብሔር ፍቃድ ነው። እኔ አሁን ለምሳሌ ከእናንተ በልቼ ሳይሆን እኔም ጭምር ነው እግዚአብሔር ይባረክ። ምን ያህል ነው የምንታዘዘው? አንድ ጊዜ ልንገራችሁና አንድ ጊዜ የሆነ ዚጋ ወጥቼ እየተናገርኩ ነበርና ፓስተር ተሳስተናል እና ሶሪ በእናለን ማለት ነው። ግን ከዛ በኋላ ሲገባኝ ግን ትክክል አልነበርኩ ማለት ነው። ለምንድን ነው እንደዛ ምላችሁ? የእግዚአብሔር ፍቃድ ወይ እግዚአብሔር ሀሳብ ባወቀው ቁጥር ይህ ነው ህይወት ይቀርጣል። አሜን። ያስተካክላል ህይወት ማለት ነው። ስለዚህ ምን ማለት ነው መሰላችሁ? የእግዚአብሔር ፍቃድ ማድረግ ማለት ይህ ነው። እኔ አሁን የሆነ ነገር በቤተክርስቲያን ይህንን አድርግ ሲባል ምን ያህል ለዛ ነገር ዝግጁ ነው የሚል ጥያቄ ለሁላችን ለተወች እፈልጋለሁ ማለት ነው። ምን ያህል ነው? ለምን መሰላችሁ? እግዚአብሔር ለፍጥረቱ አለ መጽሐፍ ቅዱስ በፍጥረቱ አድርጎ ነው የሚናገረው። ትክክል ነው ማለት ነው። እግዚአብሔር ለማዘርስ መናገር ቢፈልግ ኃይለኛ ያናግረዋል። አገርማችሁ ወይ ደግሞ እግዚአብሔር ለኃይለ ልናገረው ከፈለገ ለኔ አምጥቶ ነው የሚናገረው ማለት ነው። ስለዚህ ምን ማለት ነው? እግዚአብሔር ዛሬ የተናገረ ነው ማለት ነው። እግዚአብሔር ዛሬ የተናገረ በግል በቤተሰብ ይህ ነው በቤተክርስቲያን በሀገር ደረጃ እግዚአብሔር የተናገረ ነው። መልእክቴ በጣም ያዙልኝ። እግዚአብሔር ዛሬ ይህ ነው ፍሬው የተናገረ ነው። እግዚአብሔር ይባረክ። ፍሬው በጣም እግዚአብሔር ባርኮ በጣም ሳይሆን በሁሉ ቦታ ይህ ነው በጣም ተግቶ እየሰራ ወንድም ነው እና በጣም ያስቀኛል። ጌታ ይባረክ። በጣም መታዘዙ በጣም ትምህርት ነው ለኔ ማለት ታዞ ይህ ነው ሳሚት አድርጎ ይህ ነው ያገለግላል። ይህ ነው እዚህ ጋር መውጣት አይደለም ማገለግል ነው ለእግዚአብሔር ስናገለግል በሁሉ ማለት ነው። ይህ ነው መዛምራን ራሳችሁ ይህ ነው ጊዜ ስታችሁ ስትንት ስታደርጉ ይህ ነው ይሄ ደግሞ መታዘዝ ነው ማለት ነው። ስለዚህ መታዘዝ ማለት እግዚአብሔር ሀሳብ ነው፣ የእግዚአብሔር ፍቃድ ነው። የምናደርገው ሁሉ መንፈሳዊነት የእግዚአብሔር ሀሳብና የእግዚአብሔር ፍቃድ ነው። ስለዚህ ኤቭሪቲንግ አሁን ለምሳሌ በዚህ ወር ወይ ደግሞ በዚህ ሳምንት እንደዚህ አለ ከተባለ ይነው እኔ ጭምር ነው ዛሬ ለራሴ ነው የነገርኳት ያለሁት ማለት ነው። ስለዚህ መታዘዝ አለብን ማለት ነው። ጌታ ይባረክ። ለምን መሰላችሁ? ኢየሱስ ክርስቶስ አምላክ ነው። አሜን። እንደ ምስሎች መቼም አንድ ነው ወይ ደግሞ እንደ ጆባዊ ነው። ክርስቶስ ኢየሱስ ጌታ ነው። አሜን። አምላክ ነው። ግን አምላክ እያለ ስለሞት ታዘዘ እግዚአብሔር ይባረክ። ይሄ እግዚአብሔር ፍቃድ ነበረ።
አይገርማችሁ? የእግዚአብሔር ፍቃድ ክርስቶስ ኢየሱስ በመስቀል እንዲሞት ይሄ የእግዚአብሔር ፍቃድ ነው። ስለዚህ ክርስቶስ ኢየሱስ ያ ጥሪ ተቀበለው። አሜን። ያ ጥሪ ተቀበለው። መራር እኮ ነው ወንድሜ፣ አሁን የምነግርህ ነገር ያለው መራር ነው፣ ግን ተቀበለው፣ ንቀበለው። አሜን። መራር ነው ግን ትክክል አይደለም ለኛ ነው፣ ግን መጽሐፍ ቅዱስ ትክክል ካለው ትክክል ነው። አሜን። የፓስተሮች ንግግር ሳምታይም ሊመረን ይችላል፣ ለጊዜው ነው። ሐዋርያው ጳውሎስ በመመረራችሁ አለ ይህ ነው፣ ለጊዜው ነው ግን ይጠቅማችሁ እያለ ይነግራቸው ነበር ለሰው ቆሮንቶች ማለት ነው። ስለዚህ ይህ ነው የሆነ ነገር ሲመጣ የእግዚአብሔር ነገር እንደወረደ አሜን፣ እስከ እንደወረደ ይህ ነው የእግዚአብሔር ነገር እንደወረደ መውሰድ ጥሩ ነው። ለምን? የእግዚአብሔር ሀሳብ ጥሩ ስለሆነ በእኛ ላይ ማለት ነው። የሚገርማችሁ ነገር እግዚአብሔር ማይክሮ ሰከንድ ያህል ለእኛ መጥፎ ነገር የለም። ሀሳቡ እቅዱ የእኛ ለልጆቹ ያለው የእግዚአብሔር ሀሳብ እግዚአብሔር መልካም ነው፣ መልካም ነው። የእግዚአብሔር ሀሳብ በልጆቹ ያለው ሀሳብ እቅድ መልካም ነው። ስለዚህ በሁሉ ነገር እግዚአብሔር ይፈልጋል፣ በእሱ ሀሳብ እንድትሄድ እግዚአብሔር ይፈልጋል። የእግዚአብሔር ፕላን የእግዚአብሔር ሀሳብ እንደዛ ነው። ስለዚህ ምን አለ መሰላችሁ? ኢየሱስ ክርስቶስ ራሱ ምን አለ መሰላችሁ? በምድር የሰጠኝ ሁሉ እስከ ሁሉ በእግዚአብሔር ይባረክ፣ በምድር የሰጠኝ ሁሉ አድርጌ ፈጽሜ አከብሬሃለሁ አለ። አከብሬሃለሁ፣ ለዛ አማርኛ አከበርኩ አለ ክርስቶስ ኢየሱስ። እግዚአብሔር ለክርስቶስ የሰጠው በምድር ሁሉ እስከ ሁሉ። ስለዚህ በመጽሐፍ ቅዱስ እያለን ሁሉ ስታደርገው የእግዚአብሔር ፍቃድ ነው፣ የእግዚአብሔር ሀሳብ ነው። ስትጣላ ራስን ይሄደ ቅሬታ መጠየቅ የእግዚአብሔር ፍቃድ ነው። የጠላክ ወይ ደግሞ የበደለክ ሰውዬ ይህ ነው በቃ ራሱን መጥቶ ይህ ነው በቃ ይጠይቀኛል ቅሬታ ማለት ይሄ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ የተበደለውን ሰብ ሄዶ ለበደለው ምን ያደርግ ምህረት ይጠይቅ ነው የሚለው ማለት ነው። ስለዚህ ሁሉ ከሆነ መጽሐፍ ቅዱስ ሁሉ ነው። አሜን። ክርስቶስ ኢየሱስ በምድር የሰጠኝ ሁሉ ነው የእግዚአብሔር ሐሳብ ነው። ስትፈጽም ለእግዚአብሔር ግሎሪፋይ እያደረከው ነው፣ እያከበርከው ነው። ለእኔ እንዳይመስላችሁ፣ ለፓስተሮች ለአንዳንዳችን እንዳይሆን፣ እኔ ለራሴ ነው። እግዚአብሔር ይባረክ ስታደርግ፣ እግዚአብሔር ግን ምን እያደረከው ነው? እያከበርከው ነው። እግዚአብሔር በአንተ እየከበረ ነው። ከዛ የሚበልጥ ነገር የለም። ኢየሱስ ክርስቶስ ራሱ ምን አላቸው መሰላችሁ? ለአይሁድ ተሰበሰቡና ምን አላቸው? እንደዚህ ብሎ ነገራቸው። በወንጌል ዮሐንስ 7:17 እንደዚህ ብሎ ነገራቸው፣ ፍቃዱን ሊያድርግ የሚወድ ቢኖር አለ። አሁን አርስታችን የእግዚአብሔር ፍቃድ ማለት ነው። አሜን። የእግዚአብሔር ፍቃድ ብቻ ማለት ነው። አሜን ይሁንልን። እግዚአብሔር ይባረክ። ለምን? የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ፕላን በእኛ ላይ ምንድን ነው ብያቸዋለሁ? መልካምና መልካም ብቻ ነው። ስለዚህ ክርስቶስ ኢየሱስ ራሱ እንደዚህ ብሎ ነገራቸው፣ ፍቃዱን ሊያድርግ የሚወድ ቢኖር ፍቃዱ የሚያድርግ ቢኖር ብሎ ጥያቄ ጠየቃቸው። ከዛ ምን አላቸው? የኔ ትምህርት ከሰማይና ወይ ከራሴ ከሆነ ያውቃል አለ። ዛሬ መልእክት ኦሬዲ እግዚአብሔር የተናገረ ነው። የራሴ ነው ብላችሁ ታስባላችሁ? ተሳስታችኋል። እንደዛ ካሰባችሁ ማለት ነው። እግዚአብሔር ይባረክ። የእግዚአብሔር ሐሳብ፣ የእግዚአብሔር ድምፅ ግን ምን ያለን ነው? ዛሬ በፍቃዴ ልጆቼ ኖሩ፣ እሱ ይሻላል፣ እሱ መልካም ነው ብያለን ነው። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ፍቃድ ስናደርግ እግዚአብሔር ይባረክ። በህይወታችን አንድ ነገር ይሆናል፣ ሰላም ይሆናል፣ እግዚአብሔር ይባረክ። በጎ ይሆናል፣ እግዚአብሔር ይባረክ። ህይወት ይበዛል፣ እግዚአብሔር ይባረክ። ስለዚህ ክርስቶስ ኢየሱስ እንኳ የህይወታችን ምንድን ነው? ሞዴል ነው። አሜን። ክርስቶስ ኢየሱስ የህይወታችን ምንድን ነው? ሞዴል ነው። እግዚአብሔር ይባረክ። ክርስቶስ ኢየሱስ ለእግዚአብሔር አባቱ የሰጠኝ ሁሉ በጣም ደስ ይላል። ይህንን ቃል በቃ ይህ ነው። ለምን መሰላችሁ? እዚህ ጋር ሽባ ቢተረትር ነገ ያ ሽባ ለእኔ ምንም አይደለም።
የተተረተረው ለእግዚአብሔር ክብር ነው እንጂ ለኔ የህይወት ዋስትና አይደለም። አደንዴ ለምን በወንጌል ዮሐንስ ሄደን ስናንብ ማቴዎስ 3:17 ነው አይደል? በስምህ እንደዛ አድርገናል፣ በስምህ ፈውሰናል፣ በስምህ አጋንንት አውጥተናል፣ በስምህ እንደዛ አድርገናል። አዎ የእግዚአብሔር ስም ይሰራል፣ ግን ለህይወት ዋስትና አይደለም። ያ ሽባ መጠርጠር፣ ትንቢት ማምጣት ነው፣ መፈወስ የህይወትን ዋስትና አይደለም። ዋስትና ምንድነው መሰላችሁ? ለእግዚአብሔር ፍቃድ ነው። ምን አላችሁ መሰለ? በዚህ ጥያቄ ዛሬ እዘጋዋለሁ ማለት ነው። ምን አላችሁ? አላቃችሁም። አይገርማችሁ? የሁሉ የሰው እድሜ 70 እና 80 ነው አይደል? አስቡ፣ 80 ዓመት ሩጭ ፋይናሊ ላይ ዲስኳሊፋይ ሲባል ከዚህ የባሰ ምን ይፋታል? 80 ዓመት ደክሜ አገልግዬ ግን እግዚአብሔር አላቅህም ሲለኝ ምን ያህል መጥፎ ነገር ነው? ስለዚህ ይህንን ዛሬ አስቡ እና አስቡ ሁላችን ማለት ነው። የሰው እድሜ 80 ነው አይደል? ከዛ አያልፍም። ጴጥሮስ ምን አለን መሰላችሁ? ላንብበው ይሄ መሰለኝ። አንደኛ ጴጥሮስ 4:1-2 እናንብበውና ከዛ እንጸልያለን። እግዚአብሔር ይባርክ። የእግዚአብሔር ፍቃድ መልካም ነው። ሃሌሉያ። እናንብበው። ክርስቶስ በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀራችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ። በስጋ መከራን የተቀበለ ኃጢአን ትቷልና። በስጋው መከራ የተቀበለ ኃጢአት ምን ያደርጋል ያለን? ትቷልና። ግን አለ ምን አለ? ክርስቶስ ኢየሱስ በስጋ ዘመን ህይወቱ መከራ ተቀብሏል። መከራ የተቀበለው በእግዚአብሔር ፍቃድና በእግዚአብሔር ሐሳብ ነበር። ያ መከራ፣ ያ ሐሳብ፣ ያ ጭንቀት፣ ያ ላብ፣ ያ ደም መፍሰስ በእግዚአብሔር እቅ ነበር። እሱ ግን ለኛ ነበር። አሜን። ያ ደም ስለፈሰሰ ስለፈሰሰው እኛ ዳንን ማለት ነው። ስለዚህ ይሄ ሁሉ ነገር እግዚአብሔር በዛ ሲያርገው እግዚአብሔር ፕላን ነበር ለኛ። ሃሌሉያ። እኔ እግዚአብሔር ሳይፈልገው ዛሬም የፈለገኝ ነው። አይገርማችሁም? እግዚአብሔር ዛሬ የተናገረን ማለት እኮ እግዚአብሔር ፍላጎት እኮ ማለት እኮ። አይገርማችሁም? ዛሬ ራሱ እግዚአብሔር ይፈልገኛል። ዛሬ ራሱ እግዚአብሔር ይፈልጋል። ዛሬ እግዚአብሔር ራሱ በሱ ሐሳብ፣ በሱ እቅድ፣ በሱ ፕላን እግዚአብሔር እንድትሄድ ይፈልጋል። በሁሉ ቦታ ማለት በሁሉ አቅጣጫ 4 አንግል ውሰደው፣ እግዚአብሔር በሱ ፍቃድ እንድትሄድ እግዚአብሔር ይፈልጋል። ስለዚህ ዋናው ነገር የመጽሐፍ ቅዱስ መልእክቱ ምንድን ነው? በእግዚአብሔር ሐሳብ በእግዚአብሔር መስመር ነው የምትሄድ ያለው ወይ? ጥያቄ አርገልተው። አሜን። ጴጥሮስ ምን አለ? ክርስቶስ ኢየሱስ በስጋ እያለ ይህንን መከራ ተቀበለ አለ። ስለዚህ እናንተ ደግሞ በቀረ ዘመን ህይወታችሁ በእግዚአብሔር ፍቃድ እንጂ በስጋ የሐሳብ አትሂዱ። ለምን ካለ አደጋለው። ቀይ መብራት ጌታ ይባርክ። ለዛሬ ይበቃናል። ሃሌሉያ። የእግዚአብሔር ሐሳብ ለኛ መልካም ነው። የእግዚአብሔር ሐሳብ ለኛ መልካም ነው። እኔ ማስባላችሁ ሐሳብ አለ እግዚአብሔር፣ አውቀዋለሁ አለ እግዚአብሔር ይባረክ። ስለዚህ የእግዚአብሔር ሐሳብ መልካም ነው። አሜን። ሃሌሉያ። ንጸልይ። ጌታ ይባረክ። ሃሌሉያ። ኦ ጃላፋጋ ፖስት ኢለቦሽ ሰላማ ሃንታ እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሃሌሉያ፣ ስለነገርከን እግዚአብሔር፣ ስለመከርከን እግዚአብሔር ዛሬ እናመሰግናለን። አባቴ ወይ ያ ሐሳብ ለኛ መልካም ነው። እግዚአብሔር ዛሬ እግዚአብሔር ዳዊት ባሪያህን እንዳለው እግዚአብሔር ሃሌሉያ፣ እኔ ግን ሕግ እግዚአብሔር ሆይ አምላኬ ሆይ ፍቃድህን ማድረግ እግዚአብሔር እፈልጋለሁ፣ ሕግህን እግዚአብሔር በልቤ አርጌዋለሁ እንዳለው እግዚአብሔር ሃሌሉያ፣ ዛሬ ጌታ ሆይ ሃሌሉያ ፍቃድህን ለማ
ይባረክ እግዚአብሔር ሃሌሉያ። እንመኛለን እግዚአብሔር ሆይ፣ እንፈልጋለን እግዚአብሔር ሃሌሉያ። ዳዊት እንደዚህ ያለ እግዚአብሔር ፍቃድህ ለማድረግ አስተምረኛል እግዚአብሔር ሃሌሉያ። በየቀኑ በየማለዳ እግዚአብሔር ፍቃድህን ለማወቅ ፍቃድህን እግዚአብሔር ለመመርመር እግዚአብሔር ሃሌሉያ። እነሆ እግዚአብሔር መስተዋል ይሰጠን እግዚአብሔር ፍቃድህን ለማወቅ እግዚአብሔር ሃሌሉያ። ሁሉ ጊዜ እግዚአብሔር ስንናገር ስንሄድ ከቦታ ወደ ቦታ እግዚአብሔር ሃሌሉያ ስለ ሁሉ ነገር እግዚአብሔር ፍቃድ ምንድናት በህይወቴ? የእግዚአብሔር ፍቃድ በህይወቴ ምንድናት? የእግዚአብሔር ፍቃድ በቤቴ ምንድነው? የእግዚአብሔር ሐሳብ በቤተክርስቲያን ምንድነው? የእግዚአብሔር ሐሳብ ለወንድሜ ምንድነው? ስናገር ሲሄድ ሃሌሉያ ስለ ሁሉ ነገር ሃሌሉያ የእግዚአብሔር ፍቃድ ማወቅ እግዚአብሔር ይሆንልን። የእግዚአብሔር ሐሳብ ማወቅ ይሆንልን። ጌታ ሆይ የእግዚአብሔር ፕላን ማወቅ ይሆንልን። የእግዚአብሔር አጀንዳ ማወቅ ይሆንልን። እግዚአብሔር ሃሌሉያ እግዚአብሔር አስተምረን፣ ፍቃድህ አስተምረን፣ መንገድህ አስተምረን። በጌታ በኢየሱስ ክርስቶስ በሁሉም መንገድ ስንሄድ እግዚአብሔር ሃሌሉያ ለአንተ እግዚአብሔር እንድናስብ እግዚአብሔር ርዳ። ሁሉ ነገር ስናደርግ እግዚአብሔር አንተን እያሰብን እግዚአብሔር እንድናደርገው አንተ ርዳ። ጌታ ሆይ እግዚአብሔር ከሐሳብህ ውጭ በሕይወታችን አይሁን። ከፍቃድህ ውጭ እግዚአብሔር በልጆቻችን አይሁን። ከሐሳብህ ውጭ እግዚአብሔር ሃሌሉያ በቤት ክርስታችን አይሁን። በሀገራችን አይሁን። እግዚአብሔር ከሐሳብህ ውጭ እግዚአብሔር ሃሌሉያ። አባቴ ሆይ ዛሬ ግን እንመኛለን በሐሳብህ እቅድ፣ በሐሳብህ ፍቃድ፣ በሐሳብህ አጀንዳ እግዚአብሔር እንድንሄድ እግዚአብሔር እንመኛለን። አባቴ ሆይ አንተ እንደምትፈልገው አንተ እንደምትመኛው ጌታ ሆይ ዛሬ ደግሞ እግዚአብሔር የእኛ ፍላጎት የእኛ ምኞት እግዚአብሔር ሃሌሉያ እሱ ይሆንልን። አባቴ ሆይ ሐሳብህን እግዚአብሔር ኢጃላባጋቱስ አላማሃንደ አሜን። መጽሐፍ ቅዱስ እንደዚህ አለ ወንድሞች፣ ሐሳቤ ከሐሳባችሁ አለ መንገዴ ከመንገዳችሁ ከፍ እያለ ነው አለ። ሃሌሉያ ጌታ ሆይ እግዚአብሔር ሃሌሉያ፣ ሰማይና ምድር ከፍ እንዳለ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ይለያል አለ እግዚአብሔር ይባላል። አባቴ ዛሬ ግን እግዚአብሔር ሃሌሉያ በጌታ በኢየሱስ ክርስቶስ እግዚአብሔር እንጸልያለን። እንደ ሐሳብህ እንደ ምክርህ እግዚአብሔር እንደ ፍቃድ እግዚአብሔር በየግላችንና እግዚአብሔር በቤተሰብ እግዚአብሔር በቤተክርስቲያን በሀገር ደረጃ እግዚአብሔር በዛ ሐሳብ እንድንሄድ እግዚአብሔር እንጸልያለን። ጌታ ሆይ አስተምረን። ሁል ጊዜ ከማረጋችን በፊት እግዚአብሔር የእግዚአብሔር ፍቃድ የእግዚአብሔር ፕላን እግዚአብሔር ማወቅ ይሆንልን በጌታ በኢየሱስ ስም አሜን። All right.